ነገር ለወደፊት ይጠቅማቸው ይሆን ወይ? አንቺ የምትነግሪኝ ነገር ያለፍሽበት ነገር አቆሞሻል። ዛሬስ ላይ ያለፍሽበትን ነገር ለምን ጠቀመሽ? አንዳንድ መከራዎች ያስፈልጋል፣ አንዳንድ ስቃዮች፣ አንዳንድ የማያልፉ የሚመስሉ ነገሮች ያስፈልጋሉ በህይወታችን። ለምንስ ያስፈልጋል? ለምንስ ያስፈልጋል? እና በአጭሩ ጠቅለል ሳደርገው ጥያቄው የነበረሽ ባክግራውንድ ምን አስተዋጽኦ አደረገልሽ? የነበሩት በህይወትሽ ያለፉትስ ነገሮች አስፈላጊ ነበሩ ብለሽ ታስቢያለሽ? አሁን ላይ እንኳን አለፈብኝ ይሄ ነገር እንኳን ሆነ፣ የሆነው ሁሉ እንኳን ሆነ፣ የቀረው ሁሉ እንኳን ቀረ ምትይባቸው ናቸው ወይስ ባይሆን ኖሮ ነው ምትይውና ይሄንን አሁን ራይት ናው እያለፉ ላሉ ሴቶች፣ ራይት ናው እያለፉ ላሉ ወንዶች አስፈላጊ ነው? እኛ አልፈነዋል ብለን ያለው ነገር አሁን ላይ ግን አሀ ያስብላል፣ ያጀግናልና ይህንን ጥያቄ ብትመልሽልን። እግዚአብሔር አብለጠን እንድንፈተን አይፈቅድም በራሱ እና በልጅነት ዘመን ብዙ እግዚአብሔርን የማውቅባቸው ጊዜና ታይም ስላልነበሩ በእርግጥ ለእኔ ጥያቄ ነበረኝ ማለት እግዚአብሔር ነው እኮ ሳታውቂ ስታይ ብዙ ጥያቄዎች ሊኖሩ ይችላሉ። ከዛ የተነሳ ብዙም ለእግዚአብሔር ቀረቤት ወይም ደግሞ እግዚአብሔር እንዲህ ነው ብዬ የምተርክለት የማወራለት የልጅነትም አይምሮ ስለነበረ ከነበርኩበትም አንጻር ብዙ መንፈስ ዓለም ለእኔ ግልጽ አልነበረም። ግን እግዚአብሔር ደግሞ ራሱን በመግለጥ እያስረዳኝ ይሁን በቃ ላልፈለጉም ተገለጥኩ አይነት ነገር በህይወት ላይ ሀፕን ሆኗል። አንዳንድ ጊዜ ሰዎች ፈልገነው ብቻ ይመስለናል እግዚአብሔር የሚገለጠው። አንዳንድ ጊዜ በጥፋት መንገድ ውስጥ እየቆመ ራሱ እየገለጠ ያስረዳል። በእኔ ህይወት ውስጥ የሆነው ይሄ ነው። መጨመር አለብን ብለሽ ታስቢያለሽ? መቀነስስ ያለበት ነገር አለ ብለሽ ታስቢያለሽ? ይሄ ነገር ቢቀነስ ብዬ ሁሌ አስባለሁ። ይሄ ነገር ቢቀነስ፣ ይሄ ነገር ባይኖር፣ በቃ ይሄን ነገር ባናደርገው ቲክቶክ ላይ ይሄ ነገር ደግሞ ቢጨምር ብለን የምናስበው እንደገና ደግሞ ለሚያወግዙንና አዚፍ ምንም እንዳልሰራ ሰው ለሚያዩ ሰዎችስ ምን ትያለሽ? የመልስ ምት ሳይሆን የምንሰጠው ያለውን ነው የምንናገረውና ከእውቀቱ ይልቅ ከመጽሐፉ ቃል ይልቅ ፐርሰናል ሰዎችን አታክ በማድረግ እነዚህ በጣም ገደብ የሌለው ነውርን በተሞላበት የሰዎችን ትላንትናን በማውጣት የሰዎችን ድካም በመግለጥ ያ ሰው ዛሬ እንደዛ ላይሆን ይችላል እና ሰዎችን አኪዩዝ የሚደረግበት መንገድ በጣም ቢቀርብ ደስ ይላል። ማለት ማንም ሰው ስህተት ሊሰራ ይችላል፣ ሊያጠፋ ይችላል። ግን ቡሊ መደረግ አለበት ብዬ አላምንም። አሁን በራሱ አግኝቶ እንጂ ያንቺን ጥፋት አምጥቼ እዚህ ማድረጌ ለእኔ ጥቅም የለውም። ፐርሰናል ያንቺ መጥነው ባገኝሽ ይቀላል ብዬ አስባለሁ። እና እንደዚህ አይነት አደራረጎች በጣም ለወንጌል እንቅፋት ናቸው ብያለሁ። እርግጥ ወንጌልን የሚያስቆመው ነገር የለም፣ ግን ይድኑ ዘንድ የተዘጋጁ ሰዎችን ልብ ያሻክራል። እዚህ ሴቶች እንዲነሱ እመክራለሁ፣ ግን አነሳሳቸው ደግሞ እራሳቸውም ሆነው አንዳንድ ጊዜ እራሳችንን አንሆንም ወይ? ከሆነ ሰው ኮፒ አድርገን ነው የምንመጣው ወይ? የሆነን ሰው ለመሆን ነው የምንጠራው? የሆነን ሰው ያደረገውን ልናደርግ ነው የምንመጣው? እና በእኛ ላያምር ይችላል። አሁን ቅድሙ ስትናገሪ ድምቅ አድርገሽ ስታወሪ ውበትሽ አንቺ ላይ ማለት ነው። ስለዚህ ሰው የተሰጠው ማንነት አለ ሊያደርገ የሚገባ ያ ቀለሩን ብናወጣው አይቶት ደስ ሊሰኝበት ይሻላል። እና ለሰዎች ማመስገኛ ምክንያት እንድንሆን እግዚአብሔር ያስቀመጠብንን ነገር ፈልገነው መጀመሪያ እንወቀው። እኔ ውስጥ ምንድን ነው ያለው? እግዚአብሔር የሰጠኝ በምድር ላይ ስኖ ሰውን የምጠቅምበት መንገድ ማለት ሁላችንም ጠቃሚ። ለዚህ ነው ጳውሎስ በጣም ለአንሲሞስ የሚናገረው በጣም መወደው ቃል አለ፣ ድሮ የማይጠቅም ነበር አሁን ግን ለእኔም ለአንተም የሚጠቅም ነው ይለዋል። እዚህ ሁላችንም ውስጥ ሂዶ ነው በምን እንደሚጠቅም ግን የሚጠቅም ነገር እግዚአብሔር በጸጋው ጉልበት ውስጥ ዲፖዚት አድርጎታል እና ማንም ሰው የማይጠቅም ሰው የለም።
እንወድሃለን። የኛ አባታችን መድኃኒታችን ወዳጃችን ተባረክ። ጊዜውን ሁሉ ለአንተ አሳልፈን እንሰጣለን። አንተ እንድናወራ የምትፈልገውን ብቻ እንድናወራ፣ ንግግራችን በጨው እንደተቀመመ በጸጋ እንዲሆን እርዳን። አንተ ብቻህን አውራ። የሰው መንፈስ የታሰረ ይሁን፣ የዲያብሎስ መንፈስ የታሰረ ይሁን፣ በጌታ በኢየሱስ ክርስቶስ መንፈስህ ብቻ በዚህ በምናወራበት ሰዓት ብቻውን ይስራ። አንደበታችንን ተጠቀም፣ አይናችንን ተጠቀም፣ አእምሯችንን ተጠቀም፣ ልባችንን ተጠቀም። እግዚአብሔር አምላካችንና አባታችን ልታወራ የፈለግከው እንድንነጋገር የፈለግከውን ብቻ እንድንነጋገር እርዳን። ለሰዎች ጥቅም ለአንተ ክብር እንዲሆን እግዚአብሔር ሆይ እኛም አብረን እንድንጠቀም በአንደበታችን አንተ ተናገር። መንፈስ ቅዱስ መንካት የምትፈልገውን ንካ፣ መዳሰስ የምትፈልገውን ዳስ፣ መፈወስ የምትፈልገውን ፈውስ፣ ማስነሳት የምትፈልገውን አስነሳ፣ ጸጥ ማድረግ የምትፈልገውን ጸጥ አድርግ። በጌታዬ በኢየሱስ ክርስቶስ ስም ተስማምተን ጸልየናል። አሜን። ለኢየሱስ ይሁን። አሜን። ሃሌሉያ። ለመንፈስ ቅዱስ ይሁን። እንግዲህ እንደምታውቁት ከዚህ በፊት ከሄርሚዬ ጋር አውርተናል። እንግዲህ አንዳንዶቻችሁ ነበራችሁ፣ አንዳንዶቻችሁ አልነበራችሁ። የዛን ጊዜ ያመለጣችሁ ሰዎች ዛሬም ደግሞ እንደው እነኚህ እህቶች ብዙ ጊዜ አብረው ይታያሉና ምንድን ነው የምትሉ ሰዎች ካላችሁ ዛሬ ምን እንደሆነ አብረን እናየዋለን ማለት ነው። በጣም የምወዳት ማከብራት የእግዚአብሔር ሴት ናት። በጸሎቷ እግዚአብሔርን በመውደዷ በመንፈስ ነው የተቆራኘ ነው የተቆራኘ ነው። በመንፈስ ነው፣ በትውውቅ አይደለም። አይ ቲንክ ማንም አላስተዋወቀን ማለት ነው። ኖባዲ ማንም አላስተዋወቀን። የሚያስተዋውቀን መንፈስ ቅዱስ ይባላል። በነገራችን ላይ ታች ላላችሁ ሰዎች ሰው መተዋወቅ ከፈለጋችሁ መንፈስ ቅዱስን አስተዋውቀኝ በሉት። ከትዳራችሁ ጀምሮ ማለት ነው። መንፈስ ቅዱስን አስተዋውቀኝ በሉት፣ ያስተዋውቃችኋል። ማንም በመካከላችን የለም። አሁን እኔና ሄርሚዬ ያለው መንፈስ ቅዱስ ነው እና በመንፈስ ቅዱስ አማካኝነት ነው የተዋወቅ ነው የተግባባ ነው የተዋደድ ነው አብረን የምንጸልየው የምንመካከረው። ዛሬም በፊታችሁ ያለ ነው በመንፈስ ቅዱስ አማካኝነት ነው እና ይረዳን ያገዘን ስሙ ይባረክ። በዚህ ያበቃን ሄርሚዬ፣ ምናልባት ይህንን አብረን ተቀምጠን እንድንወያይ እዚህ ጋር ቁጭ ብለን የምናደርገውን ድርጊት ምናልባት አንድ ቀን እግዚአብሔር ተናግሮን ነበር። እሱን እየፈጸመ ነው ያለው። እሱ እየተፈጸመ ነው ያለው። ቃል ስጋ እየሆነ ነው ያለው። ስለዚህ እግዚአብሔር የተናገረውን ይፈጽም ዘንድ ማን ከማን ጋር እንደሚጣመር አናውቅም። ኤልሳቤጥ እና ማርያም ጽንስ ሲይዙ ነው ሁለቱም የተገናኙት። ቫሪያ ቦርል ደቭራዲያናስ ክሌቨር በሸርቲተናስ ኪቫልዶ በአዶስ ፌገርዲያና ኤላሞራኒያኖ ሲጂ የተባለችው ጽንስ ያለባት ሴት ጋር ጽንስ ያለባት ሴት እንደ አዲስ እንዲገናኙ የሆነበት ምክንያት ለምንድን ነው? መንገድ ጠራጊውና መንገድን የጸነሱት ሁለት ሴቶች ተገናኙ። አለፋቲያኖስ ካቢያ ሌላ ቦታ ብትሄድ ላይገባት ይችላል። ሌላ ቦታ ብትሄድ ላያስረዷት ይችላሉ። ሌላ ቦታ ብትሄድ እንዴት ምን እንደሆነ ላይገባት ይችላል። ያችኛዋ ቀድማ ስለጸነሰች ይገባታል። የጸነሰችው ደግሞ ምን እንደምታስረዳ ታውቃለች። ለዚችኛዋም እንዲገባት አድርጋ። ስለዚህ ጽንስ የያዙ ሰዎች ሁልጊዜ ምን ይላሉ? ይገናኛሉ። እንደዛ ይሁንላችሁ በኢየሱስ ክርስቶስ። በኢየሱስ ክርስቶስ ውስጣችሁ ያለው ጽንስ ከሌላኛው ሰው ጽንስ ጋር ሲገናኝ የሚንቀሳቀስበት ሰዎች ይስጣችሁ። ጽንስ የሚያንቀሳቀሱ ሰዎች ይስጣችሁ። ጽንስ የሚያንቀሳቀሱ ጽንስ የሚያዘልሉ ሰዎች ይስጣችሁ። ጂሰስ ነው ጽንስ የሚያዘልሉ። ስትተያዩ ጽንስ ዘለለ፣ ውስጥ ያለው ጽንስ ዘለለ የሚያስብልባቸው አይነት ሰዎች ከአጠገባችሁ አትጡ። አጠገባችሁ ይክበቧችሁ። እንዲህ አይነት ሰዎች ብቻ ይክበቧችሁ። በተለይ በተለይ አገልጋዮች የሚያዋጣን ይሄ ብቻ ነው። ጽንስ ያለባቸው ሰዎች ብቻ በአራቱም አቅጣጫ ይክበቧችሁ። ጽንስ አውራጅ መንፈስ በህይወት ዘመናችሁ ላይ የተገለበጠ ይሁን በክርስቶስ ኢየሱስ ስም። ጽንሶቻችሁን አቦርት የሚያደርጉ በሰው በስጋ ለባሽ የሚጠቀምባቸው ክፉ መንፈስ የሚጠቀምባቸው ከአጠገባችሁ ይበተኑ በኢየሱስ ስም። አሜን። ይበተኑ። ጽንሳችሁን የሚያሰልሉ የስ የሚሉ ቀጥ የሚሉ አቤት የሚሉ አሜን የሚሉ አብረን እንስራ የሚሉ በተጠሩ ጊዜ ከተፍ የሚሉ ከተፍ ሲሉ ደግሞ ጽንስ የሚያዘልሉ በተያዩ ቁጥር ጽንስ የሚያዘልሉ። እኔ ሄርሚዬ ከታች ሰዓት አልችልም። በቃ ሁሌ ብትዘጋጅም ባትዘጋጅም እንድትገባ ነው የምፈልገው። ሌላ እኮ አይደለም እኮ
በቃ ሳያስጽንሰ ይዘላል። ሁልጊዜ ነው ማውራት። ሃሌሉያ አሉ እንደዚህ አይነሳ። በቃ ሄርሚ እዚህ ቤት ገባች ማለት እኔ አቃለው ላትዘጋጅ ትችላለች፣ መንገድ ላይ ልትሆን ትችላለች፣ ስራ ቦታ ልትሆን ብቻ ሳያት ነይ ምላት ጽንሴ ስለሚዘል ነው ሳያት። ሶ አንዳንድ ጊዜ ዝም ስትል እንዳልተዘጋጀች ይገባኛል። እንደዛ ሊሆን ደግሞ የኔን ቤት እንትን ስለምታውቅ ቪዲዮ ምናምን እንደው ምንም ቪዲዮን ባትከፍት እንደው ኢንቪዝብል ሆና ራሱ ብትቀመጥ ደስ ይለኛል። ምክንያቱ ሲባል በቃ ጽንሴ ይዘላል። ባየዋት ጎ ደግሞ አሉ እንደዚህ አይነት ሰዎች አሉ። አሊያ ቦርዳማ ጽንስ አስወራጅ ከዘመናችን ላይ የተገለበጠ ይሁን። እግዚአብሔር ገልብጭ ብሎኛል። በአንተረች የምጠቀመው በመገልገልበት በመትከል በማፍረስ ነው ብሎኛል መንፈስ ቅዱስ። በኢየሱስ ክርስቶስ ስም ስልጣን ጽንሳችሁን ኩንች የሚያደርጉ አስወራጆች በኢየሱስ ስም ስልጣን ከአካባቢያችሁ ላይ ከስማችሁ ላይ ከፎቶችሁ ላይ ከአገልግሎታችሁ ላይ ከትዳራችሁ ላይ ከልጆቻችሁ ላይ ካላችሁበት ከህይወታችሁ ላይ ሁሉ ተጠርገው በኢየሱስ ስም ስልጣን ይሄን መንፈስ የተሸከሙ የተገለበጠ ይሁን በኢየሱስ ስም አሜን። የተገለበጠ ይሁን ገልብጨዋለሁ። ሌባ መንፈስ ይገልበጥ። ጽንስ አውራጅ መንፈስ ይገልበጥ። ተራ ወሬ የሚያወራ መንፈስ ይገልበጥ። ነገርን አቅላይ መንፈስ በኢየሱስ ስም ከዘመናችሁ ላይ ይገልበጥ። አሜን። ፓስቶራል ቅባት ነው የምናገርባችሁ። ኢን ጂሰስ ማይት ቢ እናገራለሁ። አስወራጅ አቦርት የሚያደርግ መንፈስ በኢየሱስ ስም የተገለበጠ ይሁን፣ የተወጋ ይሁን። አላማችሁን ስትነግሯቸው አይ ይሆናል ብለሽ ነው ብለው የሚል የጓደኛ የሚመስል መንፈስ በኢየሱስ ስም የተገለበጠ ይሁን። ወዳጅ የሚመስል መንፈስ በኢየሱስ የተገለበጠ ይሁን። አገልጋይ የሚመስል መንፈስ በኢየሱስ ስም የተገለበጠ ይሁን። ሴት ለምን ተነሳች? ሴት ለምን አወራች? ሴት ለምን ሰበከች? ሴት ለምን ጸለየች? ሴት ለምን ዘመረች? የሚል አገልጋይ ላይ የተቀመጠ መንፈስ በኢየሱስ ስም ወግቼዋለሁ። ዘንዶ መንፈስ ይገልበጥ በኢየሱስ ስም ስልጣን። እግዚአብሔር ይውጋው። በውስጥ ታዋቂነት የሚቃወም መንፈስ የተወጋ ይሁን። ወንዶች ላይ የተቀመጠ የተወጋ ይሁን። ሴቶች ላይ የተቀመጠ የተወጋ ይሁን። ይዋት ይዋት የትም አደርስም የሚል መንፈስ በኢየሱስ ክርስቶስም ስልጣን ገልብጨዋለሁ። አሜን፣ ገልብጨዋለሁ። እግዚአብሔር ትደርሻለሽ ያለን ቦታ እንደርሳለን። እግዚአብሔር ትሻገሪያለሽ ያለን ቦታ እንሻገራለን። እግዚአብሔር ትቆሚያለሽ ያለን ቦታ እንቆማለን። ቀጥ ብለን ማንም ሳያንገዳግደን ኢንቺሰስ ማይት ኔ እግዚአብሔር ነው የመረጠን። እግዚአብሔር ነው የጠራን። እግዚአብሔር ነው የቀባን። እግዚአብሔር ነው የሚያናግረን። እግዚአብሔር ነው የሚያሰብከን። እግዚአብሔር ነው የሚያዘምረን። እግዚአብሔር ነው የሚያጸልየን። ለትውልድ መፍትሄዎች ነን። ለትውልድ ጥቅሞች ነን። ለምድራችን ጠቃሚዎች ነን። ላለንበት ምድር ጠቃሚዎች ነን። በጌታዬ በኢየሱስ ክርስቶስ ስም አጠገባችን ካለ ሰው ጀምሮ ተቃዋሚ መንፈስ ከዛሬ ቀን ጀምሮ ገለበጥኩላችሁ። ከዘመናችሁ ላይ አሜን፣ ገለበጥኩላችሁ። አጠገባችሁ ያሉ አገልጋይ መሳያዎች በኢየሱስ ክርስቶስ እንደዚህ አጥረው አላስወጣ ያሏችሁ፣ እንደዚህ እሾክ ሆነው እንዲህ አላስወጣ ያሏችሁ በኢየሱስ ስም ተበተኑ። ተበተኑ ይለኛል እግዚአብሔር። አሜን። ተበተኑ ይለኛል እግዚአብሔር መንፈስ። አዎ ይበተን። እኛን ያስቸገረን ወንድም ነው። እኛን ያስቸገረን ወንድም ነው። ከውጭ የሚመጣ አላስቸገረን። ከውጭ የሚመጣማ ይቀበለናል። እኛን ያስቸገረን ወንድም ነው። እኛን ያስቸገረን ቤተክርስቲያን ውስጥ ያለ ነው። እኛን ያስቸገረን የአገልጋይ የሚመስል መንፈስ ነው። አገልጋይ አላልኩም፣ አገልጋይ መሳይ። እግዚአብሔር ይውጋው። ወግቼዋለሁ፣ ስራውን አፍርሼዋለሁ። የተረገመ ይሁን። ረግመነዋል፣ አቅም አሳጥተነዋል። በኢየሱስም አመከን ነው። የመከነ ይሁን። ከዚህ ከቲክቶክ ላይ ይምከን፣ ከፌስቡክ ላይ ይምከን፣ ከኢንስታግራም ይምከን፣ ከቤተ ክርስቲያን ይምከን፣ ከጓደኝነት ከአካባቢ ይምከን። በኢየሱስም ስልጣን ባል ሆኖ አትችልም መንፈስ፣ ሚስት ሆነሽ አትችልም የምትይ በውስጣቸው የሚሰራ መንፈስ የተገለበጠ ይሁን። ገለጠነዋል። ክብር ለመንፈስ ቅዱስ። አሌሉያ አሜን። ክብር ለመንፈስ ቅዱስ ይሁን። በዚህኛው
ቆንጆ ነው አይረብሽም ብዬ አስባለሁ። ቫዴነ ሴክሌካቶ ሳክራዲያና ሳሌሎያ እንደዚህ አይረብሽም ብዬ አስባለሁ። ቀጥታ እንገባለን። መንፈስ ቅዱስ ጣልቃ እየገባ ነው የሚያጸልየው። አይገርምም ሄርምዬ? አንዳንድ ነገሮችን ለመቃወም ሲፈልግ መጀመሪያ ሰባብሮ አይደለም ያስገባል? ሰባብሮ አጥር ያደረገብንን መንፈስ አላስገለግል የሚለውን መንፈስ ሰባብሮ ነው የሚገባው። ፔኔትሬት አድርገን እናገለግላለን። ኢንጂሰስ ነ እናገለግላለን። መፈክር አይደለም እናገለግላለን። የጠራን እሱ የታመነ ስለሆነ እናገለግላለን። እዚህ ውስጥ ያላችሁ አገልጋዮች፣ ፕሮፌቶች፣ እዚህ ውስጥ ያላችሁ ፓስተሮች፣ እዚህ ውስጥ ያላችሁ ወንጌላውያን፣ እዚህ ውስጥ ያላችሁ አስተማሪዎች በጌታ በኢየሱስም ትቀጥላላችሁ። እናገራለሁ በነቢያት መንፈስ ትቀጥላላችሁ። አትቆሙም። ትቀጥላላችሁ፣ አትቆሙም። ትጀግናላችሁ፣ አትቆሙም። ታገለግላላችሁ፣ አትቆሙም። ኢን ጂሰስ ማይቲ ኔም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ለእናንተ ያቀደውንና ያለመውን ሰው አያቋርጥባችሁም። ሄርምዬ ሰው አያዘገይብሽም። አሜን። እግዚአብሔር ለአንቺ ያቀደና ያሰበውን በአመታት መካከል፣ በወራት መካከል፣ በዘመናት መካከል፣ በቀናት መካከል ለአንቺ ያቀደውንና ያሰበውን የሚያዘገየውን በአገልጋይ በምናምን በምናምን የሚጠቀመውን መንፈስ ነው ዛሬ የተገለበጠልሽ። በፍጹም በሰና ጋለባሽ አይዘገይም ያንቺ። አሜን። ያሰበልሽ ይከናወናል። ያቀደልሽ ይከናወናል። አሜን። ያ የተናገረብሽ ይከናወናል። አሜን። እናተኛ መንፈስ ከዘመንሽ ላይ ተገልብጧል። አሜን። ከአገልግሎትሽ ላይ ተገልብጧል። አሜን። ሃሌሉያ። ከፋይናንስሽ ላይ ከጤንነትሽ ላይ ተገልብጧል። አሜን። ሃሌሉያ። ይሄንን ይመስላል። ክብር ለመንፈስ ቅዱስ ይሁን። እኛ ለራሳችን የማናውቅ ጠንቋይ ነው ለራሱ የማያውቀው። እኛ ለራሳችን እናውቃለን፣ እርስ በርስ እንጸለያያለን። ክብር ለመንፈስ ቅዱስ ይሁን። ለሰው ብቻ ሆነን ለራሳችን የማናውቅ አይደለንም። ክብር ለእግዚአብሔር ይሁንለት። ሃሌሉያ። እሺ፣ ሄርምዬን የምታውቋት ሰዎች አላችሁ? በአብዛኞቹ እዚህ ውስጥ ያላችሁ በሙሉ ታውቋታላችሁ ብዬ አስባለሁ። ምክንያቱ እዚህ ውስጥ ስላለች ማለት ነው። በቤተ ክርስቲያን የምታውቋት ትኖራላችሁ፣ በአካል የምታውቋት ትኖራላችሁ። ክብር ለእግዚአብሔር ይሁን ስለ ሄርሚ። በጣም ጌታን እባርካለሁ ስለአንቺ ሄርሚ። በጣም ነው ጌታን ሁልጊዜ ጌታን የምባርከው፣ ሁልጊዜ ጌታን የማመሰግነው ሁልጊዜ በቃ። ምክንያቱም ባየሁሽ ቁጥር ለእኔ ብርታቴ ነሽ፣ ለእኔ በጣም እግዚአብሔር አምላክ ስጦታ አድርጎ የሰጠን ሴት ነሽ፣ እህት ነሽ። እና ሰውን ለካ በመንፈስ ነው እህታማች የሚሆነው እንጂ ተፈላልጎ ማይገናኝ ሰው በቃ። እኔ በጣም የሚገርማችሁን አንድ ነገር ነገር ሄርምዬ በአካል መታ በአካል አላገኘዋት፣ በመንፈስ ግን ተገናኝተን ቅርብ። በአካል ስለተገናኘ አይደለም፣ ምናልባት እርግጠኛ ሆኜ የምናገረው ሄርምዬ መታ በአካል ያገኘቻቸው ሰዎች ምናልባት እንደኔና እንደሷ እንደዚህ ቶሎ ቶሎ ላይገናኙ ይችላል። ስለሄደች ብቻ ያገኘቻቸው ሰዎች፣ ዘመዶች፣ እንትኖች ሊኖሩ ይችላሉ። በመንፈስ ግን ሌላ ነው ሌላ ነው። ሌሎቹ ዘመድ ስለሆኑ ሊሆን ይችላል፣ ሌሎቹ እንደዚ። ይሄኛው ግን የመንፈስ ነው። የሚቀጥለው ግን በአካል ተገናኝተን አብረን ሆነን እንቀርብላችኋለን። ሰው ሄርሚ ታንክ ዩ ሶ ማች የኔ መሪ፣ ተባረኪ። ባለፈው ጊዜ ስለ ባክግራውንድሽ ስትናገሪ ነበረ። በጣም ብዙ ነገሮችን ስንነጋገር ነበር፣ ስናወራ ነበረ። በመሀል በመሀል ያሉ ስለ በምናወራበት ሰዓት የላይፍ ቴስቲሞኒሽን መሀል መሀል ላይ ስለምትከችው ወደኋላ እንመለስ። ግን ምናልባት የኋላ ታሪክሽ የነበረሽ የኋላ ታሪክ ላይ ያላነሳሽው ነገር ካለ ታነሻለሽ። ያልጠቀስሻቸውን ነገሮች ካሉ ሁልጊዜ ሁሉ ነገር በአንድ ዝርግፍ ብሎ ስለማይመጣለን ሁለተኛ እድል ደግሞ ሲሰጠን የምናነሳ ይኖረናል እና ያንን እያነሳሽ በዛው። ግን የመጀመሪያው ጥያቄ የሚሆነው ምንድን ነው፣ ባክግራውንድሽ ወይም ደግሞ ያለፈ ህይወት ታሪክሽ ለአሁኗ ሄርሞን ምን አስተዋጽኦ አድርጓል ብለሽ ታስቢያለሽ? የባለፈው ታሪኳን ስላወራ ነው ከዚህ በፊት ግን በመሀል ግን ከቴስቲሞኒዎቿ ውስጥ ልትደግማቸው የምትፈልገውንም እየደገመችልን ያልሰማችሁ ትሰማላችሁ።
አንዳንዱ ያልገባንም እንዲገባን ይሆናል ሲደገም ማለት ነው። ጥሩ ነው ሲደገም እና ሶ ያ ያለፈው የህይወት ታሪክሽ ውስጥ ማንሳት የምትፈልገውን ነገር ታነሽ እና ማንሳት የምትፈልጊያቸውን ሰዎች ባለፈው ጊዜም ያወራች ነበሩ ማንሳት ሁሉንም እኩል አናስታውስ እንዳልኳቸው ከሆነ ይህንን ማንሳት ፈልግ ነበረ። ሶ ዛሬ ሌላኛው እድል ነው እና ያንን እድሉን እሰጥሻለሁ። ከዛ በኋላ ግን ምን ባክግራውንድሽ የነበረሽ የበፊት ታሪክሽ ለአሁኗ ሄርሚዬ ምን አስተዋጽኦ አድርጓል ብለሽ ታስቢያለሽ? የአሁኗን ሄርሞን ሰርቷታል ብለሽ ታስቢያለሽ ወይ? ለአሁኗ ሄርሞን ትልቅ ግብአት ነው ብለሽ ታስቢያለሽ ወይ? ኦፍኮርስ የኋላ ታሪኮቻችን የአሁኑ ግብአቶቻችን ናቸው፣ ግን እንዴት ታስረጅናለሽ? አሁንስ ምናልባት አንቺ ባለፍሽባቸው መንገድ እያለፉ ያሉ ሰዎች ካሉ ይሄ ነገር እንደወደድሽ አድርገሽ ያምርብሻል። ያው ስታወሪ የታወቀ ጌታ ኢየሱስ ይባርክ። ማይክ ክፍት ነው። እግዚአብሔር አምላክ የተባረከ ይሁን። ዘግይታችሁ ለገባችሁ የተወደደ የፍቅር ሰላምታ ይባላችሁ በሁሉ ድረሳችሁ። በመቀጠል ለአነሳሹ በጣም ትልቁ ጥያቄ በጣም አስተዋጽኦ አለ አሁን ላለበት ላይፍ ስታይል። አንዳንድ ጊዜ ሰዎች በሌላም በአንድም በሌላም ይብዛም ይነስም ወደ ሰዎች የሚመጣ የተለያዩ አጋጣሚዎች አሉ እና በወቅቱ አጋጣሚዎች ላይ ስንሆን የማይመስለን ነገር አለ፣ ግን አልፎ ስንሄድባቸው በዛ መንገድ የማለፋችን ውጤት በህይወታችን ላይ የሚያመጡት ጠባሳ ሊኖር ይችላል። አዲሴም ታይም ደግሞ ስትሬንግዝን ልናገኝባቸው እንችላለን እና አንዳንድ ጊዜ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን የእግዚአብሔርን ሀሳብ የሆነብንን ነገር ለበጎ አስበ ነው አሁን ላለንበት እንኳን ሆነ ልንለው እንችላለን እንጂ በእርግጥ በህይወታችን ላይ ትራማ አስቀምጦ ሊያልፍ ይችላል። ያንን ነገር ከእግዚአብሔር ጋር ባለን ቅርርብ ወይም ደግሞ ከእግዚአብሔር ጋር ባለን አታችመንት ነገሮችን ውስጣችን የተቀመጡትን ነገሮች ልንቀይራቸው እንችላለን ብዬ አስባለሁ እና ያለፍኩባቸው የህይወት መንገዶች ደስም ደስም የማይሉ መካከል በህይወት ዘመን ውስጥ ሰር አሁን ላይ ያለሁት ማንነቱ የተሰራው በጣም አሻራ አለው ብዬ አምናለሁ እና አንድና ትልቁ ነገር እግዚአብሔርን እንዳውቀው እግዚአብሔርን እንድጠጋው እግዚአብሔር ማን ነው የሚለውን ነገር በጣም አጥብቄ እንድረዳ እንዳውቅ ረድቶኛል ብዬ አስባለሁ እና እንዳልኩሽ እግዚአብሔር የለም ከሚሉት መኖሩ ጥቅሙ ምንድን ነው? ቢኖር ኖሮ እግዚአብሔር እንደዚህ አይነት ጥፋቶች በምድር ላይ ይሆናሉ ወይ ብጠይቅ መልስ የማይሰጣቸው ጥያቄዎች ሄርሚዬ የሆነ እሺ የሚል ነገር አለ ወይ? ገብተሽ ሚውት እና አንሚውት አድርግ። እሺ አሁን አንሚውት አድርግ። አሁንስ እስኪ እሰማለሁ። አሁን ንጹህ ነው ድምፅ። እስቲ አሁን እያወራሽ ካልተሰማ ታስቆሚኛለሽ። እሺ ቀጥይ። ቅድም ሽ የሚል ነገር ነበረው፣ አሁን አይ ቲንክ ጥሩ ነው። እና ያለፍኩባቸው ዘመናቶች የትላንትናዎች የነበሩ ጊዜያቶች በጣም እግዚአብሔር በፍቅር እንዳውቀው አድርጎኛል። ማለት ኢናዘር ሪቨርስ ሳይድን ያደረገኝ ብመስልም ግን እግዚአብሔርን ተጠግቼ እንዳቅ ከእግዚአብሔር ጋር እንድውል እግዚአብሔር የፍቅር አምላክ መሆኑን ቸርነት መኖሩን ታማኝነት መኖሩን በእግዚአብሔር ዓለም ውስጥ ያንን አይቻለሁ በህይወቴ ላይ እና በጣም ተጽዕኖ አለው በህይወቴ። እንዳልኩሽ ቅድም ካልሰማችሁ ያለፍንባቸው የህይወት መንገዶች አንዳንድ ጊዜ የምንጠይቃቸው ጥያቄ ለምን የምንላቸው ወይ ደግሞ ትክክል አይደሉም የምንላቸው ጠይቀን መልስ የማይመለስ አሁን ቆንጆ ነው ሄርሚዬን የሚል እሺ በጣም ውጊ ያለበት ያልሽ
እኔና አንቺ ስንሆን አይተሻል። ግን በአብዛኛው ባለፈው አስወጥቶሻል አንቺን ብቻ ምናምን እና ኖርማል አይደለም። ይሄንን ውጊያ የምንዋጋው ባለን ነገር ነው፣ በታፕታፕም፣ በሼርም፣ በኮፒ ሊንክም፣ በጊፍትም፣ በሁሉ ጠቃሚ ነገር ልናወራ ስንል እንደዚህ ዲስትራክት ያደርጋል። ሰዓታችንን ደግሞ እኛ መጠቀም እንፈልጋለን። እሺ ቀጥ። ቴንክ ዩ ሶ ማች አይሜ የመጣሽልኝ ሰሊና፣ ቴንክ ዩ ጊፍተሮች፣ በጣም ቴንክ ዩ። ተባረኩ። እንዳያቋርጣት ኤርምዬ ይረብሻል። እንትን ምን ክላሲካሉ ይረብሻል? አረ እኔ በጣም ከሙዚቃ ጋር የተሳሰረ ነገር አለ። ብቻ መቆየታችን አይ ነው። እሺ እንዳይረብሻቸው ለእነሱ ከሆነ ድምፅ ቀንሽ እንጂ ለእኔ ኢትስ ኦኬ። እሺ ከአንቺ ድምፅ እንዳይበልጥ ድምፅሽ ዝግ ስለሆነ ከበለጠ ንገሩኝ። እሺ ከሄርሚዬ ድምፅ ከበለጠ ንገሩኝ። ቀጥ ሄርሚ። የቆየ እንደመቀ ይሄዳል። ይሞቅ ይሞቅ። ከዛ ይኸውልሽ በኋላ ላይ ደግሞ ዱብዳ እንዳይሆንብሽ አጋጣሚዎችሽን ሚያስቅ ሚያስለቅስ ያ ምናምን ትነግሪናለሽ። እሺ ቀጥ። አሁን ይሄኛውን ቀጥ ይል ጌታ ይባረክ። ኤኒዌይ ያለፈ ህይወታችን አሁን ላይ ላለ ነገር ተጽዕኖ አለው ወይ? በጣም እርግጥ አለው ተጽዕኖ። እንዳንሰራም እንድንሰራም የሚያደርገን በጣም ትልቅ ተጽዕኖ አለ። በሁለቱም አንጻር ይሰራል። እንዳንሰራ የሚያደርገን ነገር አለ፣ ደግሞ እንድንሰራም የሚያደርገን ነገር አለ። እና ለእኔ እኔን በተመለከተ ስለ ራሴ ስናገር ያለፍኩባቸው መንገዶች ሪል እግዚአብሔርን እንዳውቅ አድርጎኛል። የእግዚአብሔርን ፍቅር እንዳውቅ አድርጎኛል። እግዚአብሔርን እንድጠጋው ማለት እግዚአብሔር የሚባለው ነገር ሩቅ እንዳልሆነ በቅርብ እንዳለ የሚነካ የሚዳሰስ የሚጨበጥ እንደሆነ ይህ የሚባለው ነገር ታሪክ እንዳልሆነ ሪል ላይፍ በህይወቴ ላይ ሆኖ ተገልጦ ስላየሁት በጣም አሁን ላለበት ህይወቴ ላይ ሪፍሌክት አለ በጣም አለ። የስ ሁላችንም በህይወት መንገድ ውስጥ ስናት ውጣና ውረዶች አሉ፣ መከራዎች አሉ። መከራ የለም ማለት አንችልም። ወደፊትም ይቀጥላል መከራ። ግን በሚገጥመን ነገር መካከል ሁሉ እግዚአብሔርን አውቀን የምናልፍበት አንድ እውነት አለ ብዬ አምናለሁ። እና አንዳንድ ጊዜ ይመስለናል ቦታው ላይ ስንሆን ከኛ የከበደ የበለጠ የገዘፈ ነገር በእግዚአብሔር ዓለም ውስጥ ባልሆን እግዚአብሔር ጋር ባልሆን ብዙ ጥፋቶችንም ማጠፋ ሰው ነው ብዬ አስባለሁ። እና እግዚአብሔር እንዳላጠፋ ሳልፈልገው በራሱ መንገድ ፈልጎ የተገለጠልኝ አምላክ ነው። እና ያ ፍቅሩ ዛሬ ድረስ በጣም ለእኔ ህያው ነው ማለት የሚነካ የሚዳሰስ ነው። እግዚአብሔር በህይወቴ ስለተገለጠ በእርግጥ አስተዋጽኦ አለ። አሁን ላይ እግዚአብሔር እንድፈልግ አምኜው እንድቀጥል ማለት በምን መንገድ እግዚአብሔር አምናለሁ የመጀመሪያ ምርጫዬ እንዲሆን ያደረገው የትናንትና ማንነት አሁን ላይ ያለ አምናለሁ። እና በጣም አስተዋጽኦ አለ። አንድ ጊዜ ደግሞ ሰዎች በፌሎት ላይ በሚገጥማቸው ህይወት ላይ ዛሬም ደግሞ እንደዛ ሆኖ የሚቀጥል አላቸው ይመስላቸዋል። እና ከእግዚአብሔር አንጻር ብንረዳው ከእግዚአብሔር አንጻር ብናስበው የሚሆኑ ነገሮች ሁሉ የስ አንዳንድ ጊዜ መከራ ሲመጣ የሚመጣው ከእኛም ላይሆን ይችላል። ከጠላት አሰራር ሊመጣ ይችላል። ከምድር ውስጥ ባለ ከኃጢአት ብዛት የሚመጣ ሊሆን ይችላል። ልዩ ልዩ መከራ ውስጥ የሚመጡ የሚያገኙን ነገሮች አሉ። እነዛ ሁሉ ግን መጥተው አልፈው ሲሄዱ ጥለውት የሚሄዱት ጠባሳ አለ፣ አሻራ አለ። ዛሬ ላይ ቆማችሁ ፊርነስን የምታደርጉ ሎሚነስን የምትባሩ ብቸኝነት በውስጣት እንዲሰማ የሚያደርጋችሁ ብዙ ነገሮች ሊኖሩ ይችላሉ። ግን ያንን ፈልቅቆ ሊያወጣቸው የሚችለው እንደ እግዚአብሔር ስታስቡት ነው። እግዚአብሔርን አውቄበታለሁ እና በጣም ደስ ይለኛል። እግዚአብሔር ይመስገን። እንግዲህ ባለፈው ጊዜ ስናወራ ልጅነትሽ ላይ
በጣም ብዙ ሰው አስተዋጽኦ አድርጓል። ልጅነትሽ ላይ አስተዋጽኦ ያደረጉ ሰዎች አሉ። አገልግሎትሽ ላይ አስተዋጽኦ ያደረጉ ሰዎች አሉ። በመልካምም እንደመጥፎም መጥፎም ግብአት ነው፣ መልካሙም ግብአት ነው ብዬ አስባለሁ እኔ። ግን ደግሞ በመልካምም በመጥፎም አስተዋጽኦ ያደረጉትን ሰዎች ታንኪዩ፣ በጣም ነው የማመሰግነው። ይሄም ይሄም እኮ ነበረ። ምናልባት እዛ ጋር እናንተ ባትቆሙ ኖሮ ዛሬ እዚህ ጋር ለመቆሜ ምክንያት ላይሆን ይችላል። የምትያቸው ሰዎች ካሉ እነሱን እንዳስና ወደ ሀሳባችን ደግሞ በደንብ እንገባለን። ምናልባት እዚች ጋር የሆነች ተርኒንግ ፖይንት የሆነበት ታይም የሆነች ግብአት የሆነኝ የሆነ እንደምችል ያረጋገጥኩበት እንደማልችልም ነግሮኝ ደግሞ እግዚአብሔር ጣልቃ የገባባቸው የሰው አይነቶች አሉ እና እነሱን መናገር የምትፈልጊው ነገር ካለ ብዙ ጊዜ ይሄንን ሰው መጨረሻ ላይ ነው የሚለው፣ እኔ ግን መጀመሪያ ላይ ነው ያደረግኩት። አውቄ ነው እውነት ነው። በጣም አንዳንድ ጊዜ በህይወት ዘመን ላይ እድል ይገጥምሻል አንድን ነገር እንድታደርጊ ማለት ነው። እግዚአብሔር ያድልሻል ወይም ደግሞ አደራ ይሰጥሻል ያንን ነገር ለማድረግ ወይም ደግሞ ለመስራት። በቃ እድለኛ ሆነሽ ትነሻለሽ። እና በእኔ ህይወት ውስጥ እንደዚህ አይነት ሰዎች አሉ ብዬ አምናለሁ። እግዚአብሔር እድል የሰጣቸው ለእኔ ደግሞ ቸርነትን ስላደረገኝ እንዳልኩሽ በብዙ ሰዎች እጅ ነው ያደኩት። እርሊ ኤጅ ላይ ነው እናቴ ሞተች በህይወት የሌላቸው እና በዛ ሁሉ ውስጥ መካከል በህይወት ላይ በጣም ያዋጡት የጨመሩት ነገር አለ ማለት ክሬዲት መስጠት እፈልጋለሁ። በእርግጥ በእውነትም ደግሞ አንድ ቀን ያ ይሆናል ብዬ አምናለሁ። ግን በህይወቴ ላይ ላዋጣችሁ፣ ቸርነትን ላደረጋችሁልኝ፣ እድልን ለሰጣችሁ፣ በቤታችሁ ላኖራችሁ፣ በቤታችሁ ላሳደጋችሁ በጣም ብዙ ሰው በቃ ያየኝ ሁሉ ባይ ደ ወይ ልጅ ነሽ ይላልና ኮካዬ ቆይ ቲክቶክ ከአንድ ሰዓት በኋላ ከሞላ ያስወጣኛል። ለምን? ሴት አድርጌዋለሁ ከአንድ ሰዓት በኋላ ሲሆን ያ ባክ ረባካችሁን ያገልግል። አይ እኔ ነኝ ሴት ያደረግኩት። እሺ ቀጥ የኔ ቆንጆ። ስለዚህ አስተካከልሽው? ያ አይደድ እና ለማለት የፈለግኩትኝ ያው ብዙ ሰዎች አሉ፣ ብዙዎቹን መጥራት አልችልም። በጣም ብዙ ሰው ስላለ ማለት ነው። ከጓደኞቼ ከወዳጆቼ እንዲሁም ደግሞ በጣም ልብ ሰጠው ኬር አድርገው በቃ እግዚአብሔር ብሎኛል ከእግዚአብሔር አገኘዋለሁ ብለው ደግሞ በተወሰነ መንገድ ላይ አንድ ቦታ የነበርኩ ሰው አይደለሁም እኔ እና በጣም ብዙ ቦታ ነኝ የነበርኩ። ለእናንተ ሁሉ አሁን ላይ ለምታዩ እዚህ ቦታ ላይ እንድደርስ በህይወቴ ላይ በህይወት እንድቀጥል ነው። አገልግሎት የሚጀምረው አሁን ሳይሆን በህይወት ከኖራችን የተነሳ ነው አገልግሎት የምንጀምረው እና በህይወት እንድኖር ላደረጋችሁን፣ እድልን ለሰጣችሁን፣ እንደ ቤተሰብ ላያችሁን፣ በልዩ ልዩ መንገድ አብራችሁኝ ለነበራችሁ ፍቅራችሁን ለገለጣችሁልኝ፣ እግዚአብሔር እኮ እንደዚህ አይደለም ሀሳብ ብላችሁ ለመከራችሁኝ፣ ላጽናናችሁኝ፣ ነገ ሌላ ተስፋ አለ እንድቀጥል ላደረጋችሁኝ፣ ብዙ በጣም ተስፋ በቆረጥኩባቸው ጊዜዎች መታችሁ እግዚአብሔር አለ ይሄ ቀን ያልፋል ብላችሁ አብራችሁኝ ለቆማችሁ በጣም ብዙ ሜንሽን ማድረግ እችላለሁ፣ ስም መጥራት እችላለሁ። ግን ለሆል የምታውቁም በተለይ ቻይልድ ሆድ ላይ የምታውቁም ሰዎች ታውቃላችሁ ብዬ አስባለሁ። እና ስላደረጋችሁ ቸርነት እግዚአብሔር ታላቅን ቸርነት እንደሚያደርግላችሁ አምናለሁ። እግዚአብሔር እድል ሰጥቷችኋል፣ ለእኔ ደግሞ እግዚአብሔር ቸርነት እንዳደረገልኝ አስባለሁ። እና ይህ ነው
ሰው በአጋጣሚ ወደ ምድር አይመጣም። ለምን መጣው በሚልባቸው ጥያቄዎች መካከል እግዚአብሔር ግን በጎነቱና ፈቃዱ በማይመስለኝ መንገድ እየሰራ በማይሆን መንገድ መንገድን እያበጀ ባይኖር በማይመስልበት መኖሩን እያረጋገጠ መንፈሳዊ በማይመስለኝ መንፈሳዊ ዜማ ውስጥ ታጅብኝ ያደረኩትና ለእኔ እግዚአብሔርን ሳልጸልይ ሳልጠይቅ ሳላቀው ወይ እግዚአብሔር በህይወት ተገልጦ አይቼዋለሁ። እና እንዲህ የእኔ ጥያቄዎች ቢኖር ግን እግዚአብሔር ገፍቶ እንደገና ደግሞ ሰዎችን እያዘጋጀ ምድርን እያዘጋጀ ስፍራን እያዘጋጀ ቦታን እያዘጋጀ እግዚአብሔር ከኔ ጋር ነበር እና በጣም ደስ ይለኛል። አሁን ትላንትና ንፋስ ሪግሬት አላደርግም፣ አልጸጸትም። ምክንያቱም እግዚአብሔር ሰርቶት ያለፈው ስራ ስላለ አሁን ላይ ለመምጣት እግዚአብሔርን ለማወቄ ደግሞ በጣም ብዙ ባህሪዎች እንዲሰራ የተደረገበት ቦታ ስለሆነ ቴንኪዩ። ጌታ ኢየሱስ አብዝቶ ይባርካችሁ። ረጅም ጤናና ደስታ እግዚአብሔር ይስጣችሁ። ጌታን የማታውቁ ደግሞ አይዱ ሁሉ ስለ እናንተ መጸለይን አላቋረጥም። ክርስቶስ ኢየሱስን እንድታውቁ ወደ እውነት ሁሉ እንድትጠጉ ዋናው ነገር ይሄ ስለሆነ ስለ እናንተም ጸልያለሁ። ስላበላችሁ ስላጠጣችሁ ይጸልደው ከመንፈሳዊ ዓለም በረከት ተካፋዮች እንድትሆኑ ስለ እናንተ መጸለይን አልቀው። ጌታ ኢየሱስ አብዝቶ ይባርካችሁ። ላቭ ዩ ጋይስ። ይህንን አመለኩታዩ አሜን። ክብር ለኢየሱስ ይሁን። አንድ ነገር እንድናነሳ ፈልጋለሁ ሄርሚዬ። አሁን እንግዲህ ስላለፍንባቸው ነገሮች ብዙ ጊዜ ተናግረናል። ደግሞም ያ በውስጣችን እና በልጅነታችን ላይ ደግሞ በማንኛውም መልኩ እኛ ላይ አስተዋጽኦ ያደረጉትን ሰዎች እግዚአብሔር ይመስገን፣ ሁሌ እናመሰግናቸዋለን። እግዚአብሔር ይባርካችሁ። አጋፔ ዌልካም የሚለት ተባረኪ። እንግዲህ አሁን በማህበራዊ ድረገጽ ላይ ወይም ደግሞ ሶሻል ሚዲያ ነው የምናያቸው የአገልግሎት ዘይቤዎች አሉ፣ በሴቶችም በወንዶችም እና እናያለን። እግዚአብሔር የተመሰገነ ይሁን። እንቅስቃሴ አለ ሴቶችም ወንዶችም በተለይ አሁን እየተጨመረ ያለ ነገር አለ እና እንደ አገልጋይ ሶሻል ሚዲያ ላይ እንደሚያገለግል ሰው እንደው ስጋቱ ወይም ደግሞ ያለውም ደግሞ መዘናጋት የተለያየ ነገር አለ እና በሚገባ ተጠቅመነዋል ብለሽ ታስቢያለሽ? ሶሻል ሚዲያ እንደው ቢጨመር እንደው እንዲህ ቢሆን ሶሻል ሚዲያ ላይ ብለሽ? የግል ነው ይሄ የግል ሁላችንም የምናስበው የግል አስተሳሰብ አለ። ይሄ መርህ አይደለም። እንደ ግል ግን የምናስበው ነገር አለ፣ እንደው ይሄ ነገር ቢኖር። ምክንያቱም ወደ ዓለም ሁሉ ሂዱ ይላልና መጽሐፍ። ወደ ዓለም የምንሄድበትን መንገድ እጃችን ላይ ያስገብቶታል ብዬ አስባለሁ እግዚአብሔር። እና እንደው አንዳንድ ጊዜ ምን ሲባል ሰማለሁ መሰለሽ? ቲክቶክ መንደር እንደሆነ መንደር ተቆጥሮ እግዚአብሔር ማይጠቀምበት ፌስቡክ መንደር የሆነ መንደር መድረክ ላይም ሲሰበኩ ሰማለሁ። ባይዘው ዝም ብላችሁ ቲክቶክ የምትሉ ሰዎች ምናምን ቲክቶክ ላይ ምን እየተሰራ እንደሆነ እነሱ ምድር ላይ ሆነው የማያውቁት ብዙ ጊዜ ቲክቶክ ሲነሳ ሰማለሁ። ቲክቶክ ላይ እግዚአብሔር አይሰራበትም ነው የተሰጠን። እጃችን ላይ የተሰጠን ነገር እኛ ነን አይደል? ወደ ክፉም ወደ ጥሩም መገልበጥ የምንችለው። ሶ እዚህ ጋር ቲክቶክ ማገልገያ መሳሪያ የማይመስላቸው ሰዎች በየመድረኩ በየቤተክርስቲያኑ ቲክቶክ ላይ እያልሽ እዚህ ቲክቶክ ላይ እያልክ እዚህ ቲክቶክ ላይ ስንት ሰው ነው የዳነው? ቲክቶክ ላይ ስንት ሰው ነው የተጽናናው? ቲክቶክ ላይ ስንት ሰው ነው ነፃ የወጣው? ቲክቶክ ላይ ስንት ሰው ነው የተፈወሰው? ቲክቶክ ላይ ከቤተ ክርስቲያን የቀሩ ሰዎች ብዙዎች አልተማሩም ወይ? እና ይህንን ነገር እንዴት ታየዋለሽ? አንደኛ በጣም እየተወገዘ ነው።
እርግጥ አሁን ሰሞኑን ሶሻል ሚዲያ ላይ በጣም መወደውና ማከብረው ነቢይ መስፍን የተናገረው ነገር አለ። አትኑሩበት ነው ያለው እሱ። አትኑሩበት፣ ኑሮ አታድርጉት፣ ሰዓታችሁን ሊሚት አድርጉ። በጣም ትልቅ ምክር ነው እሱም ተናግሯል። እርግጥ ይጠቅማል፣ ግን ጸሎት ሰዓታችንን አይሻማ፣ የቃል ሰዓታችንን አይሻማ፣ ከሰው ጋር ያላችንን ግንኙነታችንን አይሻማ ነው ያለው። በጣም አከብራለሁ። እኔም የእሱ እንትን ነኝ፣ አብሬ ይህንን እምል ሰው ነኝ። አብሬ አደንቃለሁ አባባሉን፣ አከብራለሁ አባባሉን። ምናልባት ሰሞኑን እየተዘዋወረ ያለ ስለሆነ የእሱ ደጋፊዎች ነን እኛም፣ የዚህ የንግግሩ ማለት ነው፣ የንግግሩ ደጋፊዎች ነን። ለምን አሁን ሄርሜን ካያችኋት ሁልጊዜ ቲክቶክ ላይ አታዩዋትም። እኔን ካያችሁ ሁልጊዜ ቲክቶክ ላይ አታዩንም። በቀናችን ግን እንመጣለን። በጣም አልፎ አልፎ መገኘት ኖሮብን የምናስተምርበት የምናንጽበት ቦታ ካለ ገባ እንላለን፣ እንወጣለን። ያ ማለት ጊዜያችንን ግን እንዴት እንደምንጠቀም፣ ምክንያቱም ጊዜያችንን ካልተጠቀምን እኮ እዚህ ጋር የምናቀርበውንም ነገር አይኖረንም። ንግግራችን ውሃ ውሃ ይላል፣ አገልግሎታችን ራሱ ይመሰክራል። ዝም ብለን ከጠዋት እስከ ማታ እዚህ ላይ የምንውል ከሆነ እሁድ ጠዋት ቤተክርስቲያን በሚካሄድበት ሰዓት ቲክቶክ ላይ ከሆነ ዊች ኢዝ ሮንግ ቶታሊ ሮንግ። እሁድ ጠዋት በጎችን ወደ ቤተክርስቲያን ሂዱ እንደማለት ተነስተን ወደ ቤተክርስቲያን እንደመሄድ ከፍተን እዚህ ጋር ኑ ግቡ የምንል ሼር አድርጎ የምንል ሰዎች ይሄ በጣም ትልቅ ስህተት እንደሆነ አስረግጬ እናገራለሁ። ግን ይህን ጥያቄ ሳነሳ በደንብ ለማብራራት ፈልጌ ነው ሄርምዬ፣ አንዳንድ እንትኖችን ጥያቄዎችን ለማስተካከል ማለት ነው። ግን አንደኛ የቲክቶክ መንደር አይደለም፣ ሁለተኛ ደግሞ ቲክቶክ ላይ ተጠቃሚዎች አሉ ወይስ የሉ? የምታውቂያቸው አሉ ወይስ የሉ? የዳኑ አሉ ወይስ የሉ? የተፈወሱ አሉ ወይስ የሉ? እነኝን ነገሮች በጣም በልቤ ላይ ያለ ሀሳብ ነው እውነት ለመናገር። ነው ሚዲያን ስናስብ ብዙ ነገሮች በሰዎች አይምሮ ውስጥ የሚመጣ ነገር አለ እና ሚዲያን ለመጥፎ ለጥሩም የሚጠቀሙ ሰዎች አሉ። ግን ደግሞ እድሉ ተሰጡን፣ ጊዜው ተሰጡን፣ እዚህ ዘመን ላይ ከደረስን ዘመኑን ያከለውን ያህል በዘመኑ ተጠቅመን ብንሰራ አትራፊዎች ነን ብዬ አስባለሁ። እና የምንጠቀምበት ወይ አጠቃቀማችን፣ ሚዲያን ስንጠቀም ሁሉም ክርስቲያን አይሰማንም፣ ሁሉም ጥሩ የሚያስብ አይሰማንም። ይዘነው የምንመጣው መልእክት በራሱ ቫሊዩ ሊኖረው ይገባል ብዬ አምናለሁ። ምክንያቱም የምናደርጋቸው የምንሰጣቸው መልእክቶች ሰዎችን ሊያነጹ በሚችሉበት መንገድ ወይም ደግሞ ከገቡበት ዓለም ሊያውቁት የሚገባ ዓለም ውስጥ ገብተው እግዚአብሔርን እንዲያስቡ ብንጠቀምበት ሚዲያ በዚህ ዘመን ላይ በጣም ብዙ ነገር ይሰራል። በጣም ብዙ ነገር ቤትሽ ቁጭ ብለሽ ሂደሽ ገንዘብ ከፍለሽ ጊዜሽን ከፍለሽ ዋጋ ገንዘብሽን አውጥተሽ የማታገኘውን ሰው ቀሎች ታገኘዋል፣ ከገባበት ወጥመድ ታድኘዋለሽ። እና እንደ ሚዲያ አሁን የምናያቸው ነገሮች ቀሎ ቤታችን ስለተጠቀምበት ልናቀሎ አይገባም። በእርግጥ የእግዚአብሔር መንግስት እየተሰበከ ሰው ላያዩ ይችላል፣ ግን የደረሰበት የሚነካው እኔ በጣም ራሳቸውን ሊያጠፉ ነበሩ ሰዎች ገጥሞ ያንቺን ቪዲዮ ሰምቼ ራሴ ላጠፋ ነበረ። ግን ስ ምን ብላ ያለች እንድላለች ኦርቶዶክስ ልጅ ነው። እግዚአብሔር አይረሳም፣ ሰው ሊረሳችሁ ይችላል፣ ግን እግዚአብሔር ግን አይረሳም በሚል እንዴት ቢረሳኝ ነው እንጂ ለመሞት ያሰብኩት ብላ መታ አግኝቻታለሁ። ቱርክ ነው የምትኖረው፣ ሌላ ቦታ ነው የምኖረው፣ ግን እግዚአብሔር ደሊቨራንስ አድርጓል። በጣም እንደዚህ አይነት ሰዎችን ታገኝባታለች። አሁን ይች ልጅ ይህንን ነገር ባትጠቀም ኑሮ ሞተች። በቱርክ አንድ ልጅ ራሷን አንቃ ሞተች የሚባለው ወሬ መስማታችን አይቀር። የምንጠቀምበትን ወይ ዴሊቨር የምናደርገውን ሜሴጅ መትረን መዝነን የምናስቀምጥ ከሆነ በእርግጥ ሚዲያውን ለሰጠን ጌታ እግዚአብሔር ይባል። በጣም ሲስተማቲክ ብሎ በመጣበት ሲስተም እኛን አስገብቶ ትውልድን ለማዳን ከዚህ ከመረጠ በጣም ይጠቅመናል። የምንጠቀምበትን ወይ 24 ሰዓት እዚህ ንግባ ማለት አይደለም። ያለንን ጊዜ ቤተሰብን ፋም ሊሆን ይችላል፣ የጸሎት ጊዜያችን ሊሆን ይችላል፣ ምግብ የምናደርግበት ጊዜ ሊሆን ይችላል፣
የምናጠናበት የምንማርበት። የስ ብዙ ሰዎች ከጠዋት እስከ ማታ የምናያቸው ሰዎች አሉ። ምንም ስራ ሰርቶ ሲመጣ ወይ የሆነ ነገር አድርጎ ሲመጣ ስቲል ላይቭ የሆኑ ሰዎች አሉ። ያም ደግሞ ልክክ አይደለም። ልክክል ነው ብዬ ማለት ከጤና አንጻር በራሱ ትክክል አይደለም። የስ አይደለም። መንፈሳዊ የምናደርጋቸውን ነገር ሳይሆን ጤናን ከመጠበቅ አንጻር ኢፌክት አለው ብዬ አስባለሁ። እና የምናደርግባቸው መንገዶች የምናደርገው በራሳችን ውሳኔ ውስጥ አለ ብያለሁ። ለምሳሌ ቲክቶክ ስገባ ሰዓት አለ። አሁን እንዳልኩሽ አንድ ሰዓት ቆይሽ ብሎ ተምን እያደረገኝ ነበር። አንድ ሰዓቱ በፊት ቀድሜ አጀስ ካላደረግኩት መቆየታች ነገ ነው መቆየት ችሎ ማለት ነው። ሴታፕ አለሽ፣ ሴታፕ አለ። እና እንደዚህ አይነት ነገሮች አንዳንድ ጊዜ ሰው ራሱን ኮንትሮል ላያደርግ ይችላል። ባለው ነገር ሊመሰጥ ይችላል፣ ያለው ነገር ሊያቀው ይችላል። በእንደዚህ አይነት ሲስተም ቢጠቀም ራሱን ተጠቅሞ ሰዎችንም ይጠቅማል ብዬ አስባለሁ። እና በሶሻል ሚዲያ ውስጥ ሰዎች አይድነው በጣም ድናሉ፣ ይፈወሳሉ፣ ጌታን የሚቀበሉ ሰዎች አሉ። በጣም ሚንፈስ የሚያደርገው ነገር አንዱ ማለት በዚህ ሁሉ ግርግር አመፅ ባለበት ብዙ ክፋት በሚነገርበት እንደተባለው ቲክቶክ መንደር እየተባለ እስቲ ሰው ጌታን ይቀበላል፣ ጌታን ያገኛል። ልንገረምበት እሺ የሚለው ነገር ድጋሚ መቶ ነበር። አጠፋሽ ሚዩት አን ሚዩት እያረኩ ኦኬ። ወይ ደግሞ አንቺ ጋር ክላስ ካልክፈች እኔ ላጥፋ። ኦኬ ይቻላል። እሺ አሁን አሁን ጥሩ ነው። አሁን ጥሩ ነው። ያ የሆነ ታይም ላይ ይመጣል እንጂ ጥሩ ነው። እሺ ንፋስ መንፈስ ከማይገባበት ቦታ ንፋስ ይሰማኛል። እና የአንችን ኤክስፒሪየንስ ማለት እንዲህ እሺ። እና የቲክቶክን አሰራር ስናይ ዲማንድ የሚያደርገን ነገር ብቻ እችን ብቻ ሄርሚ ይቅርታ እንድትደግሚልን እፈልጋለሁ። ሴት የምታደርጊያት ሴታፕ የምታደርጊያት ሰዓቷ ብዙ ሰው የሚያውቀው አይመስለኝም ኢንክሉዲንግ ሚ። ቲክቶክ ለመጠቀም ወይም ሶሻል ሚዲያ ለመጠቀም ሴታፕ ላይ ከአንድ ሰዓት በኋላ ወጣ ውጣ የሚልህ ለምሳሌ በዛሬው ዕለት ከአንድ ሰዓት በላይ መጠቀም አትችይም ብሎ የሚልሽን ሴታፕ ራስሽን ካልገዛሽ እሱ ራሱ እንዲያስወጣሽ አድርገሽዋል። አንዳንዴ ትልቅ ውሳኔ ነው ይሄ። ይህን ነገር በደንብ ስትረስ አድርገሽ ብትነግሪልኝ እዚህ ውስጥ ላለነው ሰዎች የብዙዎችን ሰዓት እየበላ እንደሆነ ስለምናውቅ እዚህ ውስጥ ያላችሁ ትስማማላችሁ? ትፈልጋላችሁ መስማት ይሄንን ታሪክ መስማት ትፈልጋላችሁ? ብዙ ሰው ጋር አልሰማሁትም። ያ እሺ ያስ እያሉሽ ነው። ቀጥቺ ዋና ነገር ነው ብዬ አስባለሁ። አንዳንድ ጊዜ ራሳችንን ኮንትሮል አናደርጋቸውም ወይ የምንውልበት የምንቆይበት ነገር ደስ ሊለን ይችላል። መጥፎ ነው አይደለም፣ ኖርማል ግን ከቀን ጊዜያችን። ምክንያቱም እግዚአብሔር ከሰጠን ነገር አንዱ ትልቁ ነገር ለሰው ሁሉ እኩል አድርጎ የሰጠን ጊዜ ነው። ጊዜያችንን ደግሞ በአግባብ መጠቀም ያለብን ይህን ያደርሻል። የጊዜ ባለቤት እግዚአብሔር ነው። እንድንጠቀም የሰጠንን ጊዜ ደግሞ መትነን መዝነን መጠቀም ይህን ያደርሻ ነው። አለበዚያ አንዳንድ ጊዜ ሲያልፉ ደግመን የማናገኛቸው እድሎች አሉ። መስዋዕት ባደረግንባቸው ልክ መስዋዕትነት ከፍለን እነዛ ትናንትናዎች አይመጡም። ዛሬ ላይ ግን ቁመን ጊዜን መመዘን አለብን ብዬ አስባለሁ። እና በተለይ አሁን ባለንበት ጀኔሬሽን ጊዜ ብሎ በሚሄድበት ዘመን በጣም ኮንትሮል ልናደርገውና ልንጠቀመው ይገባል ብዬ አምናለሁ። እና ይህንን ነገር ያሰብኩትም ኖርማሊ የኛ መጋቢ የሚጠቀመው ለዚህ ነው። እና ሚዲያ ላይ ስጠቀም በቀን 10 ደቂቃ ነው ይለኛል። እና 10 ደቂቃ እንዴት ነው ሰው ሚዲያ የሚጠቀመው? በጣም ይገርመኝ ነበር። ስፈልግ አገኘሁት ሴታፕ እስከ 3 ሰዓት ድረስ ይሰጣል።
እሺ ወይ ፓስወርድ ትገባለህ ያገኘሽው ነግሮሽ ነው ፈልገሽ ያገኘሽው ማለት ተጠቀማ ይመስለኝ ተጠቀማል እንዴ ቢስ ጠይቆ 10 days 15 በቀን ተጠቀማለሁ አለኝ ማለት ዲሳው ቢታስቱ ነው 15 days 10 days ብቻ ተጠቅሞ የሚወጣው ነገር ቢሳስ ብቻ የሆነ ቀን ብራውዝ ያደረኩኝ ሴት አፑን አገኘሁት ከዛ ዲሌት አድርጌ አካውንቴን ድጋሚ ሴት አፕ አደረኩኝ በታይም ማለት ከዛ መጀመሪያው ላይ በፓስወርድ ያስገባኛል ሁለተኛ ሰዓት ከጨመርኩኝ በራሱ ተርሚኔት ያደርገኛል ማለት ግን እንዳያደርግሽ ደግሞ አጀስት ማድረግ ትችያለሽ ኖርማል ሰዓቱ ካለቀ ግን መመለሳች ሜሴጅ ስለሚመጣልሽ ያንን ሜሴጅ ለፍተሽ ማስተካከል ትችያለሽ ግን ከሁለቴ በላይ ማስተካከላች የሚጠይቅ ቀረባ ተርሚኔት ያደርግ እና በጣም ዩስፉል ነው ጠቃሚ ነው ለጤናችን ለጊዜያችን ፌሎሺፓችን ከሰው ጋር ላለን ነገር በሙሉ በጣም ወሳኝነት አለው አለበዛ ብዙ ነገራችንን ስፔንድ እናደርጋለን እንደዚህ ኮንትሮል ለማድረግ ሰዎች ራሳቸውን መንዳት ለማድረግ ማለት በቃ ያለው ቤትም ብንሆን እኮ ምንም አይነት ስራ ባንሰራ ደዝም ቲክቶክ ላይ መሆን አለብን ማለት አይደለም ሌላ ነገር የሚሰሙ ነገሮች አሉ የሚደመጡ ነገሮች አሉ እና እሱን በመስማት ደግሞ ጊዜያችንን ራሳችንን እንድናነጽ የሚያደርገን ነገር አለ ብያምናለሁ። ሚዲያ በጣም በአጠቃላይ ጥሩ ነገር ነው፣ ለበጎም ለመጥፎ የምንጠቀምበት ነገር ነው። ግን የምንጠቀምበት መንገድ ይበልጣል። ሰዎች ለጥፋት ብለው የሚታደረጉት እኛ ደግሞ ለመልካም ነገር ብዙ ብንሰራበት በጣም ብዙ እናተርፍበታለን። ዋጋ ከፍለን የማናገኛቸውን የማንደርሳቸውን ሪሞት የሆኑ ኤሪያዎች መካከል ደግመን የማናገኛቸውን ሰዎች እናገኛቸዋለን። በጣም የሚገርመው ነገር እና እግዚአብሔር ሲሰጥ አንድ ጊዜ እድል የሚሰጠን ጊዜ ይሄ ደግሞ ሚዲያ ነው። እዚህ ሰዎች ይድኑበታል። በአግባቡ ግን የምንጠቀም ግን ደግሞ ሙያችን አይሆን እንዳለ በጣም አግሪ አደርጋለሁ። ሙያችን አይሆን ጊዜና ቀጠሮ ይዘን ተዘጋጅተን ልንለው የፈለግነው ልንናገር የፈለግነው እናስተላልፍ የምንፈልገውን ነገር በዛ ውስጥ አስተላልፈን ብንመጣ በጣም ብዙ ሰው ይጠቀማል። አልተጠቀምኩም ብቻ አይቆይም። መንገድ ነው። ራሴንም ሶሻል ሚዲያዎች ይጠቀማለሁ። ስለዚህ በመጠቀሜ ደግሞ በጣም አትርፌያለሁ። ሚድኑ ሰዎች አላገኘሽም? አግኝቻለሁ። የሚጽናኑ ሰዎች አላገኘሽም? አግኝቻለሁ። በጣም ደስ እያለኝ ጌታን የማመሰግንባቸው በጣም ብዙ ሰዎች ሚዲያ ላይ ማቃቸው ሰዎች ነው። አም ሶ ብለስድ ለመጠቀም ያልኩ ቢቀር የምትዩ ሶሻል ሚዲያ ላይ እንደው ይሄኛው ባይሆን እንቅፋት ይሆናል ለወንጌል የምትያቸው ነገሮች በቃ ይሄ ነገር ባይሆን አጠቃለሽ ማለት ነው ይሄኛው ባይሆን እንዲህ አይነት ባይሆኑ ለወንጌል እንቅፋት አይሆንም ለወንጌል ደግሞ በጣም ደግሞ ጠቃሚ ነው እንደዚህ ብንቀጥል ለምሳሌ ህብረት ሊሆን ይችላል ለምሳሌ ወንጌልን እናንተን ብሎ ጴንጤ የሚያስብል ሊሆን ይችላል የተለያየ ነው ባይሆን አንቺ ውስጥ ባይሆን እኮ ወንጌል በጣም በአግባቡ ይሰራ ነበር ቢቀጥል ወይ ደግሞ ቢቀር የምትያቸው ነገሮች ያ በጣም ቢቀር ብዬ የማስበው ብዙ ዲቤቶች ወይም ደግሞ ክርክሮች አሉ ቲክቶክ ላይ እንደምናያቸው እንደምንሰማቸው እና ብዙ ሰዎች የራሳቸውን ጥያቄ የሚጠይቁ አሉ ግራ ገብቷቸውም ደግሞ የተቀመጡ ብዙ ሰዎች አሉ እንዳልኩሽ ቲክቶክ ላይ እዚህ ሩም ውስጥ ባይገባ ከላይ የሚሰማች ሰው አለ የሚገባ አንቺ ሳይታይሽ ግን ከላይ ተደብቀው የሚሰሙ ሰዎች አሉ የሚያዩ ሰዎች አሉ በኋላ ላይ ስቶች ታያለሽ እና ማን እንደሚሰማን ምን እንደሚሰማን አናውቅም እና ሰው በምን አይነት እውቀት ውስጥ እንዳለም እግዚአብሔርን በምን አይነት እውቀት ውስጥ እንዳለ የሚያውቅ ሰው ስለሌለ እነዚህ በጣም ኦዲዮ ጡ ክርክሮች ጥላቻን ያዘሉ
ፐርሰናሊ አታክ የሚያደርጉ ብዙ መንገድ ማይል ሲያስኬደናል፣ ዋጋ ያስከፍለናል ብያናለውና እንደዚህ አይነት ክርክሮች ፐርሰናሊ አታክ የተደረጉ ሰዎች ባይኖሩ በጣም ደስ ይለኛል። ሁለተኛ መዝሙሩ ላይ በሚሰራ ነገር በጣም ደስ አይለኝ ቢቀርብ ይላለና መዝሙር ላይ በሚደረግ ዝማሬ ውስጥ የሚሰሩ ቪዲዮዎች፣ አንዳንድ ቪዲዮዎች በጣም ወጣ ያሉ ናቸው። አንዳንዶቹ ምናልባት ክርስቲያን ላይሆኑ ይችላሉ እያስባሉ መዝሙሩ ደስ ስላላቸው ሊሰሩ ይችላሉ። ግን አደሴም ታይም ደግሞ ይሄ የእኛ ኮንግሬጌሽን የሆነው ክርስቲያኑ ማህበረሰብ የሚሰራባቸው የመዝሙሩን ቫሊዩ አሰጣጥ በጣም ቢስተካከል ብያማ ደስ ይለኛል። በዚህ የራሴ እምነት ምክንያቱም አንዳንድ ጊዜ ከዝማሬው ይልቅ የሚታዩትን ገጽታዎችን ነው የምናያቸው። ኖርማል ባይነቸር ቪሲዲ አሉድም ለራሴ ማለት መዝሙሩ ብቻ መስማት በጣም ደስ ይለኛል። ወይም ደግሞ ላይፍ የሆነ ወርሽፕ ስቴጅ ላይ የሆነ ወርሽፕ ደስ ይለኛል። ግን ከዛ ባለፈ አንዳንድ እግዚአብሔርን የማያከብሩ መዝሙሩን ዋጋ የተከፈለበትን ያህል የማንሆንባቸው መንገዶችን ብንተዋቸው ቢቀርብን ቫሊዩ ብንሰጠው ለዘመረውም ሰው ደግሞ ለሚሰማውም ሰው የመዝሙሩን ቫሊዩ ብንሰጠው ብዬ አስባለሁ። እነዚህ ነገሮች ቢቀሩ ማለት ብዙ መንገዶች አሉ። ወርሽፕ እያደረግን ብናደርግ ደስ ይለናል። ግን ሰው እየዘመረ ሪፍሌክት የሚያደርግበት መንገድ ፍለርቲ ከሆነ ግን በጣም ከባድ ነው። ብዙ ሰው ይሳሳታል፣ ብዙ ሰው ይንቀናል። ማለት አይናገርም እንጂ ሰው የሚለው ነገር አለ ብዬ አስባለሁ። እና በጣም ሮማንቲክ መሆን በመዝሙር አይቻልም። በጌታ ፊት ነው ሮማንቲክ መሆን የሚቻለው። በእግዚአብሔር ፊት ልንሆን እንችላለን፣ ግን መዝሙሩን እያነሳን ግን ባናደርግ ባይሆን ብዬ አስባለሁ። ይሄ ቢሆን ቢቻለን ብናደርገው እግዚአብሔር ረድቶን ባናደርግ በጣም ለወንጌል ትልቅ ነገር አለው ብዬ አስባለሁ። ምክንያቱም ብዙ ሰዎች ተነግሯቸው ወይም ደግሞ መዝሙሩን ሰምተው ጌታን ያወቁ ሰዎች፣ የዳኑ ሰዎች አሉ፣ የቀደሙ አባቶቻችን። ዛሬ ላይ እኛ ጀነሬሽን ላይ ሲመጣ ግን ለተዘመረው ዝማሬ ቫሊዩ ልንሰጠው ይገባል ብዬ አምናለሁ። ምክንያቱም አንዱ ኮሚኒኬሽን የምናደርግበት ከእግዚአብሔር ዘንድ ነው። የስ ሮማንቲክ ማድረግ ይቻላል፣ ግን በጌታ ፊት ነው። ፐብሊክ ላይ በጣም ደስ የማይል ነገር ነው። ኮካይ ሲታይ በራሱ በጣም ደስ አይሉ ሊመስለን ይችላል። ማለት ስሜታችንን የገለጥንባቸው ምናምን ኢንቴንሽናሊ ሊያደርጉት ይችላሉ። ስትሰሙኝ በጥንቃቄ እንድትሰሙኝ ደው ሰዎች ኢንቴንሽናሊ ላያደርጉት ይችላሉ። ኖርማሊ በቃ ደስ መዘመር የሚወድ ሰው አለ፣ ኖርማሊ ሊያደርግ ይችላል። ግን የሚያደርግበት መንገድ ሄርሞንን ያነጻታል ወይ? ቪዲዮ ፖስት ሲደረግ እሷ ብቻ አይደለች የምታየው፣ እኔ ማየዋለሁ። እና ጥንቃቄ የተሞላው አደራረግን ብናደርግ ለወንጌል አንድ አስተዋጽኦ እያደረግን ነው ብዬ አስባለሁ። በየት መንገድ እግዚአብሔርን እየሰበክን እንደሆነ አናቅም። ስለዚህ የምናደርጋቸው ነገሮች ሁሉ እግዚአብሔርን መስበክ አለባቸው ብዬ አምናለሁ። ስለዚህ ከድርጊታችን ማንነታችን ሊታወቅ ይገባል በሚል ሀሳብ እነዚህ ነገሮች ቢቀሩ እንደው ባይቻል ባያደርጉት ባይሆኑት ፖስት ባያደርጉት እላለሁ ለራሴ ማለት ነው። ኦኬ፣ እንትኑ እየረበሸ ስለሆነ ነው። አንቺ ጋር ታደርጊዋለሽ ክላሲካሉን፣ እኔ ሚውት እያረኩ ነው እስክታወሪ ድረስ ማለት ነው። እና ትልቅ ሀሳብ ነው ያነሳችው። እኔ ትንሽ እዚች ጋር ደፈር ብዬ ልናገር፣ ኤርሚዬ ያው ነካ ነካ ነው የምታደርገው ነገሩን፣ ሀሳብም ገልጻልናለች። ግን እኔ አንዳንዴ አፎናት አለው፣ ብዙ ጊዜ አፎናት አለው። ጌታ ይባረክ። እና ሰው የኔ ልዝጋው አፍ አንዳንድ ጊዜ እንደዛ መሰለኝ። አንጀቴን አራሳው የምትሉት ሰው ካለ አንዳንዴ እንደዛ የሚሆኑልኝ ሰዎች አሉ ለእኔ። እኔም ደግሞ እንደዛው የምናገረው ያው በቃ ስለምናውቀው ነው።
አንድ ጊዜ በጣም እንዳለችው ነው ሮማንቲክ ከሆነን አባታችን ፊት ራሳችንን ነው። እግዚአብሔር የልብ መነሻ ሐሳባችንን የሚያውቀው እግዚአብሔር ነው። በቃ የልብ መነሻ ሐሳብ ማለት ሞቲቭ። በተረፈ ግን ይሄ እዚህ ጋር መጥቶ እኛም ደግሞ በጣም ሮማንቲክ ሆነን የምናደርጋቸው እንትኖች ሰውን ያንጻሉ ብለን አለ። በቃ አለ የሆኑ ኤክስፕሬሽኖች አሉ። በመዝሙሩ ተነክተን መዝሙሩ ነክቶን የምናደርገው ሳይሆን ሰው የሚሸት አለ። ብቻ ሰው የሚሸት አለ። እንዳልኩት ነው የልብ መነሻ ሐሳባችንን የምንዘምርበትን ወይ እግዚአብሔር ያውቃል። ያለባበሳችን ግን ልብ መነሻ ሐሳባችንን ያሳይ። ምንም በቃ ያለባበሳችን ልብ መነሻ ሐሳባችንን ያሳይ። አደናነሳችን ልብ መነሻ ሐሳባችንን ያሳይ። ወደኋላ ዙሬ መዝሙር ይውልኝ ካልኩ እኔ ወደኋላ የሚያዞር መዝሙር እስካሁን አልሰማሁም አላየሁም። ስለዚህ ወደኋላ መዞር አላየውም። እጅ የሚያስነሱ መዝሙሮች እስካሁን እጅ ወደ ላይ ጌታዊ ተማርክ ያለው የሚያስብሉ በቃ ልንል እንችላለን፣ እንዲህም ልንል እንችላለን፣ እንዲህም ልንል እንችላለን እንጂ እንዲህ እንዲህ እየተባለ ወደኋላ ተሽከርክሮ ከዛ ወደኋላ እየተባለ ደግሞ ሰውነትን እያሳየን ይኸው ሰውነቴን እያል የምናደርግበት አይነት ኮሽ ስላለ ብቻ ድራሙም ሳክሱም ምኑም ኮሽ ኳ ስላለ ብቻ እንደው የተለያየ የዳንስ አይነቶች ከሰውነት ቅርጽ ጋር የምናይበት ምክንያት አይ ኤርምዬ ስለምትፈራ ነው ያለውላችሁ። እግዚአብሔር ይመስገን። ክብር ለመንፈስ ቅዱስ። ያላያችሁትን ከነገርኳችሁ አላየንም በሉ እና የተለያየ አሁን ለምሳሌ በደንብ የምናውቃቸው ይሄኛው ተከፍቶ እዚህ ድረስ ባዶ፣ ከዛ ከዚህና ከዚህ መካከል ገላ እያየ ብንል አይሆንም። አይሄድም ራሱ በቃ ሊሄድ ራሱ እና አይሆንም። በቃ ይሄንን የምንሸፍን ይሄንን የምንሸፍን ጭናችንን የምንሸፍን እንደገና ደግሞ ውጥር ብሎ ጅንሳችን ውጥር ብሎ ታይታችን በቃ እኮ አለ እኮ በቃ ምስጋና ክብር ምንልበት አለ እኮ አይደል? አለ ለአምላካች ለእግዚአብሔር ኃጢአተኞች ሳለ እግዚአብሔር አሰበ እያለን እንዲህ እየተሽከረከርን ሰውነታችንን እያሳየን ቤካየት እንጂ ኃጢአተኞች ሳለን እግዚአብሔር አሰበ። አሁንስ አሁን አልታሰብንም ወይ ያሰኛል። እና ሰውነታችንን ቅዱስና ያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ነው እንጂ ሰውነታችሁን አጋልጣችሁ እዚህና እዚህ እያሳያችሁ እየተሽከረከራችሁ ይውልኝ ስሙልኝ እያላችሁ ከጎንም ይውልኝ ከኋላም ከፊትም ይዩት እንዴት ነው እንዴት ነው እያላችሁ ለእርድ ለዓመት በዓል እንደሚታረድ በግ እንዲህ እያገላበጡ እንዲያዩን መሆን የለም። ሙክት ብቻ ነው። እስኪ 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 ተብሎ እዚህ ጋር እንዲህ ተደርጎ የሚገዛው ሙክት ብቻ ነው እና አንቺ ሙክት አይደለሽም ለማለት ያህል ይኸው፣ ሙክት አይደለሽም አንቺ የተከበርሽ የእግዚአብሔር ቤተ መቅደስ ነሽ። የመንፈስ ቅዱስ ማደሪያ ነሽ። መንፈስ ቅዱስ አንቺ ውስጥ አድሮ መንፈስ ቅዱስን መግለጥ የአንቺ ፋንታ ነው። አንቺን ብቻ መግለጥ እና መገላለጥ ደግሞ ያንቺ ፋንታ እና ይህንን ካልመከረን ማን ይመክራችኋል? መንፈስ ቅዱስን መግለጥ የምንፈልግ ሰዎች መንፈስ ቅዱስን እንግለጠው። የእግዚአብሔር ቤተ መቅደስ አይደላችሁ ምን ተብሎ ተጽፏል? እዚህ የእግዚአብሔር ቤተ መቅደስ ከሆንን እንደ እግዚአብሔር ቤተ መቅደስ እንደተሸከመ ሰው መለኮት እንደተሸከመ ሰው መንቀሳቀስ ያስፈልገናል ማለት ነው አይደለ እንዴ? እንደው ደህና ነገር ከባድ ነገር የተሸከመ ሰው እንኳን እኮ እንደፈለገ አይሄድም አይደል? እንደፈለገ አይሄዳል።
እንደፈለገ ይሆናል እንዴ? ከባድ ነገር እኮ ከተሸከምሽ እኮ አካሄድሽ ራሱ ጎንበስ ነው አይደል? ጎንበስ፣ ትንሽ ጎንበስ እና ያ ማለት አቀርቅሩ ተጎሳቆሉ እያልን አይደለም። ልበሱ፣ ዘንጡ። በጣም ነው መልበስ የምወደው፣ በጣም ነው መዘነጥ የምወደው፣ በጣም ነው ንጹህ ነገር የምንወደው ሁለታችንም። ነገር ግን እንስተካከል ባልነው። እሺ፣ ወንዶች ጋር ልምጣ። ወንዶች ሴቶችን ብቻ አይደለም ወንዶች ጋር እያየን ያንን የተወጠረውን ሱሪያችሁን አስተካክሉልን፣ የተወጠረውን ሸሚዛችሁን አስተካክሉልን። ተበጥሶ አይናችንን እንዳያጠፋ ተስተካከሉ። የእናንተን ቁርጭምጭሜት እያየን የምናመልክበት ምክንያት የለም። ከዚህ በፊት ተናግሬያለሁ። ካልሲ ያጣ እግራችሁን ማየት አንፈልግም። ምክንያቱም ያ የሚወስደው ወደ ግብረ ሰዶማዊነት አይነት እይታ ይወስደዋል። ስለዚህ ወንዶችም ሱሪህን ሸንቀጥ፣ በስነስርዓት ሽፍጥ አርግና ልበስ። በስነስርዓቱ በቃ የእኔ ጌታ ኢየሱስ እኮ ወጥ ቀሚስ ነበረው፣ እንዴት ያለ ጠፍር ጫማ። በቃ በስነስርዓት ነው የሚጓዘው በሰውኛ ሲጓዝ። በቃ ከዛ ደግሞ ማሸፈጫ ደግሞ ነበረው፣ እግራቸውን አጥቦ እሱን ደግሞ አበሳበስ የሚያደርግበት ደግሞ ነበረው። ደግሞ በቃ ቀበቶህን በስነ ስርዓት ሽክፍ አድርግና እሰር። ጨርቅ ሱሪህን ዠርገግ አድርገህ ልበስ። ጅንስም ከሆነ ዠርገግ አድርገህ ልበሰው በስነ ስርዓት። እና ይሄ ነው የውስጥ ሱሪህን ቅርጽ የምናይበት ምክንያት የለም። የደረትህን ቅርጽና ይሄን የምናይበት ሲክስ ፓክ እኛ ልናይ አልመጣንም። በስነ ስርዓት መዝሙር ላይ ከሆንክ ስነ ስርዓት ያለው እና ጥሩ ነው፣ ጥሩ ነው፣ አለባበስም ጥሩ ነው። ግን አንድ መዝሙር ስታሳየን ከጫማ ጀምሮ ላይ ድረስ አታሳየን። እኛ ጫማውን አይደለም መዝሙሩን ከሆነ አብረ ስታመልክ ተነክተ ስታመልክ አይታችሁታል። ወሰን የሚባለው ሰውዬ አይታችሁታል? በቃ የለም በቃ በቃ አመላለኩ ራሱ ሰው ሁሉ መንፈስ ይለያል። ባይዘ ወይ ሰው መንፈስ እንደሚለይ የምታውቂው የወሰንን አምልኮ ይዩት። ምንም አድርጎ አይደለም በቃ አምልኮ ነው። ፍስስ ብሎ ነው በቃ ፍስስ ስላለ ብቻ ሰው አብሮት ያመልካል። መንፈስ ይለያል። ትውልዱ መንፈስ ይለያል። በቀደም እኔ ጋር ገብቶ ነበረ። ነፍሳችንን አናቅም እኛ ተበታትነን፣ ግማሾቻችን ጠረጴዛ ላይ ነን፣ ግማሾቻችን ምናምን ላይ ነን፣ ግማሾቻችን ግማሽ ነው የሚታየው እንደዚህ ግማሹ ምናምን እና የዛን ጊዜ ወሰን መቶ በቃ በቃ እያለ ነበረ በቃ እና ይሄንን አይነት አምልኮ ከፈለጋችሁ በቃ አሳዩን፣ እናምልክ አብረናችሁ። እንዲህ ያለ ነገር እናድርግ ለማለት ፈልጋ ነው። በደንብ ለአብራራው ብዬ ነው። አንዳንድ ማብራሪያ መጽሐፎች ይጠቅማሉ ለአንዳንድ ቃላት እና እኔም ያው ይሄ ነው በቃ። ሴቶችዬ በጣም ራሳችሁን ጠብቁ። ስርዓት ያለው አቀባቢ ይኸው ተቀብተናል፣ እኛም ለብሰናል፣ እኛም አጊጠናል፣ እኛም ይኸው አድርገናል፣ ሁሉን ነገር አድርገናል። ምንም የጎደለ ነገር እግዚአብሔር የተመሰገነ ይሁን። ግን አግባብ ባለው ሁኔታ ስንቀርብ ሰው እኛን ያያል። ሰው አንቺን አይቶ ጌታን ከተከተለ እናንተ የክርስቶስ አስተዋዋቂዎች ናችሁ፣ እናንተ የክርስቶስ መዓዛዎች ናችሁ ተብሎ ተጽፏል። እና የክርስቶስ መዓዛና የክርስቶስ አስተዋዋቂ እንሁን ለማለት ያህል ነው ያለችው። ክብር ለእግዚአብሔር ይሁን። እሺ፣ ወደ ሌላኛው ጥያቄ ሲሄድ ቀንጨብ ቀንጨብ አጠር አጠር አድርጌ ነው የምጠይቀው። ሶሻል ሚዲያ ላይ አሁንም ሶሻል ሚዲያ ላይ ስላለን ሶሻል ሚዲያ ላይ ያለውን ነገር የሶሻል ሚዲያ ላይ ያለውን የሴቶችን ተሳትፎ በተመለከተ ምን ትያለሽ? እንደሚገባ እየተሳተፍን ነው? እንደሚገባ እያደረግነው ነው? እንዴት ነው የሴቶች ተሳትፎ መጨመር አለበት ትያለሽ? ሌላው ደግሞ ሴቶች የሴቶች መተባበር፣ ህብረት፣ አብሮ መሆን፣ አንዱ ሲነሳ አይዞሽ በርቺ፣ አይዞሽ በርቺ። ሀያላን አሁን ቅድም የዋጋፔ ከታች የጻፈች ነበረ፣ እሷም የራሷ ቤት አለው። አያላን ተባረኩ፣ ቀጥሉ፣ ሼር ማድረግ፣ በርቱ፣ ተበራቱ የማለቱ ነገር እንዴት ነው? አንዱ አንዱ ቤት የመግባት ነገር ብዙ የለም። ከስራ የት ያደርጉና እስቲ ስንት ፎሎወር አላት፣ ስንት ሰው ገብቷል ምናምን ብሎ ላጥ ይባላል። እና ይሄንን ከወንዶችም ላይ እናያለን ባይዘው። እና ወንዶች ፎሎወራችንን እና የገባልንን ሰው አይታችሁ እንዲሾፍ አድርጋችሁ የምትሄዱ ወንዶች በርቱ፣ ተበረታቱ እንደማለት ትልቅ ነገር የለም። እህት አለም በርቺ፣ አዎ ቀጥ። አንድ ቃል እኮ ነው ተናግረ ብትሄድ። አሁን ቅድም ቤካዬ ምን አለ? መጣና ጊፍት ሰጠ፣ በርቱልኝ አለ፣ ሄደ። ሶሻል ሚዲያ ላይ የሚታወቁ ሰዎች ኑና ንገሩን፣ ምን ችግር አለ? ኑ ንገሩን፣ በቃ በርቱ፣
ቀጥሉ አለን ባክቦነን ባንታይም ከስርነን የሚል እንዲህ አይነት ነገሮችን አርጉ። ሰዎች ጋር ግቡ፣ መናገር ካለባችሁ ገብታችሁ ሪኩዌስት ሲላክላችሁ አትንቀባረሩ። ዩ አር ኖባዲ አት ኦል፣ እግዚአብሔር ነው ሰው ያረጋችሁ። ኤስ ሪኩዌስት ሲላክላችሁ አቤት እኔ ውስጥ ያለ ነገር ይሄውና ቤት ለማድመቅ ብቻ እንትን አትበሉ። የራሳችሁን ቤት ብቻ ለማድመቅ እንትን አትበሉ። በቃ አትሯሯጡ፣ በተቻለ መጠን ማለት ነው። እኔ ደግሞ ፎሎ ባክ ትላለ እንዲ ጭራሽ ፎሎ ባክ እና እዚህ ጋር ፎሎ አድርገውን ፎሎ ባክ እየጠየቁን እዚህ ጋር ደግሞ መጥተው የሚናገሩ ሰዎች አሉና ድጋሚ እንዳያዩን እናደርጋለን ማለት ነው። ሶ ምን ትያለሽ? ህብረት ላይ አንቺ ካወራሽ በኋላ አወራለሁ። ህብረት ላይ አብሮ መስራት ላይ እግዚአብሔር መቼም አይተን ከሆነ ዘፍጥረት ላይ ባቢሎንን ሊሰሩ ሲሉ አይተሻል። በምድር ሁሉ እንድንሰማራ አይደለ እንዴ? በምድር ሁሉ ተበታትነን እንድንኖር እግዚአብሔር ፈቀደ። ግን እኛ ባቢሎንን ግንብ ሰሩና ማለት ነው በቃ አሉ፣ ጽሁፍ እንስራ ሰማይ ድረስ የሚደርስ እዛቸው ተሰብስበን እንኑር ሲል እግዚአብሔር የራሱ አይነት ፖቴንሻል ስለሰጣቸው ያንን ስለሚያውቅ ከዛ ግን ምንድን ነው ያሉት? ያንን ጽሁፍ ግን ለስማችን ማስጠሪያ እንዲሆን ነው ያሉት። የምናደርገውን ሁሉ ለስማችን ማስጠሪያ ነው፣ ለስሙ ማስጠሪያ ነው የምናደርገው። እግዚአብሔር ደግሞ ጋድ ካይንድ ኦፍ ፖቴንሻል እንደሰጣቸው ስለሚያውቅ ያ ጋድ ካይንድ ኦፍ ፖቴንሻል በአንድ ቋንቋና አይደለም የሚለው በአንድ ቋንቋና በአንድ እና የህብረት ኃይል እግዚአብሔር አሳይቶናል። እዛ እግዚአብሔር ራሱ ፈጥሯቸው እግዚአብሔር ራሱ ቋንቋ ሰጥቷቸው አብረው ሊሆኑና ሊሰሩ ሲሉ የእግዚአብሔር ማስተር ፕላን ግን ሊያበላሹ እንደሆነ አወቀ። ለምን? ህብረትን የሚያክል ትልቅ ነገር የሚሰራ ነገር እንደሆነ ራሱ እግዚአብሔር ተገንዝቦ ቋንቋ አደበላልቋል። ደግሞ ሪቨርስ ሲሆን ደግሞ በአንድ ቋንቋ፣ በአንድ ልብ፣ በአንድ ሀሳብ ደግሞ ሐዋርያት ደግሞ በአንድ ላይ ሆነው ደግሞ አይደለ በሚጸልዩበት ጊዜ ደግሞ በጣም የሚደንቅ ነገር ሁሏል። ምዕራፍ ሁለት ላይ ሐዋርያ ስራ። ስለዚህ ህብረት በጣም በጣም አስፈላጊ እንደሆነ አደገኛም እንደሆነ ለክፉ ከተጠቀምንበት አደገኛ እንደሆነ አይተናል። ባቢሎንን የሰሩት ላይ ለመልካም ደግሞ በአንድ ልብና በአንድ ሀሳብ ሆኖ ሲጸልዩ የሚለው ደግሞ አይተናል። ህብረትን እንዴት ታየዋለሽ? ሱሳን ሚያ ህብረትን እንዴት ታየዋለሽ? ሁለት አይነት ህብረት ስላለ ማለት የሚያጠፋ የሚያለማም ህብረት ስላለ አንድ እሱ ነው ጥያቄ። ሁለተኛ ደግሞ የሴቶች ተሳትፎ ምን ያህል አስተዋጽኦአችን እንዳለ ሆኖ ግን ተሳትፏችን ብዙ ነው ትያለሽ ወይ? ይበል የሚባል ነው ግን ይጨመር ወይስ በዝቷል? ይህንን እንዴት ታየዋለሽ? ሶሻል ሚዲያ ሁለቱን ጥያቄ ነው አንድ ላይ መጠየቅ የምፈልገው። ተባረክ። እግዚአብሔር ይመስገን። ህብረትን ስናስብ ከእግዚአብሔርም አንጻር ልጨምር ልቀንስ? የእኔ ድምፅ ከፍ አለ? አሁንስ? ኦኬ፣ ሰማለሁ። ህብረትን ስናስብ በመንፈሳዊ ደረጃ ብቻ ሳይሆን ለሶሻል ላይፍ በራሱ ህብረት በጣም ዋስትናን ያደርጋል። በህይወት ላይ ህይወት ወደ ክብር እንዲገለጥ ወደ መሆን እንዲመጣ የሰዎች ህብረት በጣም ጠቃሚነት አለው እና ህብረት ለማድረግ ደግሞ ልብን ይጠይቃል። ቅድም ካነሳሹ ቃል ጋር ስንል በአንድ ልብ ሆነው ይላል እና ያንን ያህል የእግዚአብሔርን ተስፋ ወደ ምድር ለማጋጠም የተስማሙበት አንድ የሆኑበት ምን አለ? ልብ አለ እና ለህብረት ምን ሪኳየር ያደርጋል ቢባል ልብ ነው እና ልባችን ውስጥ ምን አለ የሚለውን ነገር አስበን ብንጓዝ ለህብረት የሚረዳን ዋና መሳሪያችን ከሌጋ ጋዘር ማድረጋችን ሳይሆን
ልባችን ከእርሱ ጋር እንዳለ፣ የእኔ ልብ ከአንቺ ጋር እንዳለ መታየት አለበት። የዛ ውጤት ነው በረከትን የሚያዘው፣ የዛ ውጤት ነው ኃይል የሚኖረው፣ የዛ ውጤት ነው እንጂ ከአንቺ ጋር መኖሬ ብቻ አይደለም። አሁን የገባው ሁሉ ሰው ጋር ከኛ ጋር ህብረት እያደረገ ነው ማለት አይደለም። ልቡ ይመዘናል እና መንፈሳዊ ዓለም ላይ እግዚአብሔር የሚመዝነው ነገር የሆነ የሚሰጠው ነገር የልባችንን ሞቲቭ ነው ብዬ አስባለሁ። እዚህ የህብረት ዋና ጥልቀቱ ልባችን ላይ ነው ያለው። ከልብ ከተሳሰርን በህይወታችን ላይ የሚገለጥ ነገር አለና ህብረት በጣም ወሳኝ ነገር ነው። መጽሐፍ ቅዱስ ሲናገር ወንድሞች በህብረት ቢቀመጡ እግዚአብሔር በዛ የህይወትን በረከትን ያዛል ይላል እና በረከቶች የሚመጡት ህይወት የሚገለጠው ከህብረት የተነሳ ነው። በምን ሲባል በአንድ ልብ በመሆናችን አንጻር ማለት ነው። አሁን ላይ አንድ ልብ ላይ ነን ያለ ነው፣ በአንድ ልብ ነው እየሰራ ነው የሚለው ነገር በጣም የሚቀር ይመስለኛል። ይሄ ሰዎች እንደውም አብዛኛው በከንቱ ውዳሴ የሚለው መጽሐፍ አይነት ነገር ማለት በሚመስል ግን ልክ ባልሆነ መንገድ ውስጥ አብሮሽ ያለ ነገር አለ። ምክንያቱም ሪዛልቱን ታየዋለሽ፣ ውጤቱን ታየዋለሽ። እየፈለግሽው ያንን ሰው አታገኘውም። ግን ሂሴ ተኮካይ በጣም ወድሻለሁ ምናምን ይልሻል፣ ግን በፈለግሽው ሰዓት ያ ሰው አልነበረ እና በጣም የሚገርመው ነገር ህብረት በጣም ወሳኝ ነገር ነው። አብዝተን ልንሰራበት ሰዎችን ከመናገር ይልቅ ደግሞ ራሳችንን ልቤ ምን አይነት ነው ብለን ልንፈትሸው ይገባል። እግዚአብሔር የሚፈትሸን ልባችንን ነው ብዬ አስባለሁ። የልባችን ድርጊት ነው የሚመጣው። በልባችን የተቀመጠ ማንነት ነው ሪፍሌክት ሆኖ ወደ ስራ የሚገለጠው ወደ መሆን የሚመጣው እና በጣም ሰው ማስተካከል ሼፕ ማድረግ ያለበት ወይም ደግሞ መለወጥ ያለበት ቢኖር የልቡን ዲዛይን ነው ብዬ አስባለሁ። እና የምናስባቸው ነገሮች ህይወት የሚወጣው ከዛ ህይወት ውስጥ ስለሆነ መልካምንም ለማሰብ ጥፋትንም ለማሰብ ልብ ክሬት የተደረገበት መንገድ ነው እና አያቸዋለሁ ከእነሱ ጋር ኮሚኒኬት አደርጋለሁ እና እድሉን አግኝተዋል። እድል የሰጣቸው ቲክቶክ ነው ባይተወይ እና እዚህ ላይ በማየታችን በጣም ደስ ይለናል። ሊጨመር ይገባል ብዬ አስባለሁ። አሁን ያለው ነገር በቂ ነው? በጣም በቂ አይደለም። ከዓለማችን ካለው ሰው አንጻር እኛ አሁን ያለነው ሰዎች ቢመዛዘን እኩል የሚመጣ ነገር አይደለም እና ከዚህ እንደውም የበለጠ ነገር ቢሆን የተሻለ ነገር ቢሆን ራሳቸውን ሰዎች እያዩ እየተስተካከሉ እግዚአብሔር ባሰጣቸው መንገድ ማለት ሁሉም ሰው ሰባኪ ይሆናል ማለት አይደለም። ግን እግዚአብሔር ለእያንዳንዱ ሰው የሚያስቀምጠው ዲፖዚት የሚያደርገው በምድር ላይ ሰርቶ የሚያልፍ ነገር አለ ብዬ አምናለሁ። ስለዚህ በሰጣቸው ነገሮች ሰው ሲገለጥ በጣም ፍሬያማ ይሆናል። ፍሬ አለመታየት አይቻልም። እግዚአብሔር በሰጠን ነገር ስንገለጥ የመገለጡ ውጤት የምናየው ነገር ይሆናልና ለዚህ ነው ፍሬ የማናይባቸው ወይም ደግሞ ሰዎችን ዲሳፖይንትድ ስናደርግ የምንታየው፣ ሰዎች ሲያዝኑብን የምናየው ያለ ቦታችን ያለ ስፍራችን ባልሰጠን መንገድ እራሳችንን ስናስተካክል ስህተትን ልንሰራ እንችላለን። የማይደረጉ ነገሮችን ልናደርግ እንችላለን። ግን የተሰጠን እኔ በምድር ላይ ስገለጥ ሶሻል ሚዲያ ስጠቀም የምጠቀመው ለምንድን ነው፣ ምን እጄ ነው የምመጣው የሚለውን ነገር የራሳችን የሆነ ነገር ይዘን ልንመጣ ይገባል ብዬ አስባለሁ። ስለዚህ አልበዛም ባይነኝ እኔ ለሰው ሁሉ እግዚአብሔር ዲዛይን አድርጎ የተሰጠው ነገር አለ። ያንን ይዞ ቢመጣ አንድ ሰውን መጠቀም ይችላል። አንድን ሰው ማጽናናት ይችላል። አንድ ሰው እንዲያይለ ወይ ማለት ይችላል። ለአንድ ሰው እውቀትን ይሰጣል። ለአንድ ሰው ምክርን ይሰጣል። ለአንድ ሰው ለሆነ ነገር ብቻ በእያንዳንዱ ሰው ውስጥ አለ። ምን ዲፖዚት የተደረገ የእግዚአብሔር አጀንዳ አለና ያንን በመግለጥ ማለት ወንጌልን ስናስብ የሚሰበከውን የእግዚአብሔርን ቃል ብቻ አይደለም። ወንጌል ሁሉን ነገር ያጠቃልላል ብዬ አምናለሁ። የማይነካካው የማይደርሰው የህይወት ክፍል የለም። ስለዚህ እነዛን ነገር በበጎ በመጠቀም ሰዎች ቢገለጡ ቢታዩ ሞር ብዙ ሰዎችን የወደቁትን ያጽናናል ብዬ አስባለሁ እና ደግሞ ሰዎችን አይተው ተስፋ እንዲሆን አስባለሁ። ሚዛኑ ይለያያል፣ ከለሩ ይለያያል፣ አመጣጡ ይለያያል፣ አደራረጉ ይለያያል እንጂ እግዚአብሔር በሰዎች ህይወት ውስጥ ፕላን አድርጎ ከመወለዳችን ጀምሮ
የተቀመጠ ዲፖዚት የተደረገ ሰውን የሚጠቅም ምድርን የሚጠቅም ነገር እግዚአብሔር እኛ ውስጥ አስቀምጧል። ፈልጎ የማግኘት የኛ ድርሻ ነው። እግዚአብሔር የሚፈልገኝ ለዚህ ነገር ተፈጥሬያለሁ፣ ስለዚህ ለዚህ ነገር እሰራለሁ ማለት እንችላለን። ለምሳሌ በቃ ለመስበክ ከተፈጠራችሁ አያመ ፕሪቸር፣ በቃ ለዚህ ነገር ነው የተወለድኩት፣ ስለዚህ መስበኬን አላቋርጥም ስትሉ በእናንተ ውስጥ ጸጋ እየታየ የእግዚአብሔር ሕይወት እየተገለጠ በምድር ላይ ይኖራል ብዬ አምናለሁ። ተባረኩ ተባረኩ። ቴንክ ዩ ሆሚዬ፣ ዘመንሽ ይባረክ። አገልጋይ ነበር እንግዲህ እዚሁ ሶሻል ሚዲያ ላይ ነን አሁንም ያለ ነው። በጣም ስትረስ አድርገን እንድናወራ የፈለግኩት ሁለታችንም ውስጥ ያለ ነገር እንደሆነ ስለማውቅ ነው። ምክንያቱም እዚህ ጋር ስንሰየም ሶሻል ሚዲያ ላይ አምጥቶ እግዚአብሔር ሲሰይመን አጋጣሚም አይደለም፣ የእኛንም ልብ ያዘነበለው እግዚአብሔር ነው። ሰውም እንዲሰማን ያደረገን እግዚአብሔር ነው። ጠቃሚ የሚያደረገን እግዚአብሔር ነው እዚህ ጋር። ስለዚህ አንድ ሰው ታንጾ ከሆነ ዛሬ እዚህ ዌልካሚን ይመቤ፣ አንድ ሰው ታንጾ ከሆነ አሁን እዚህ ውስጥ መቶም ሰው ዘጠናም ሰው ሰማንያም ሰው ሁለት መቶም ሰው መጣ፣ አንድ ሰው ከታነጸ ይሄ ነው አላማችን አይደል? አጀንዳችን እየሰራን ከሆነ በቃ እኛ እኔ ይሄንን ነው የማስበው። ሄርሜም ይሄን እንደምትሰማ እንደምታስብ አውቃለሁ። ሰው እንግዲህ እዚህ ውስጥ ያለ ነው አብዛኞቻችን አገልጋዮችም አለ። እንግዲህ በአዲስ ኪዳን ሁላችንም አገልጋዮች ነን። ቅድም እንዳልኩት ሁሉም እዚህ ጋር መስኮት ላይ የምንወጣ ብቻ አይደለንም አገልጋዮች። ከታች ያላችሁም አገልጋዮች ናቸው። እናቶች ልጆቻችሁን ታገለግላላችሁ፣ ትዳራችሁን ታገለግላላችሁ። አባቶች ልጆቻችሁንም ሚስታችሁንም ትዳራችሁን ታገለግላላችሁ። እንደገና እኛ ጋር መታችሁ ደግሞ ሼር፣ ኮፒ ሊንክ፣ ታብ ምን አድርጎ ስትባለ ሁሉም በማድረግ ታገለግላላችሁ። ጊፍት በመስጠት ታገለግላላችሁ። በተሰረየ በተሰየማችሁበት ቦታ ስራ ላይ ህዝብን ታገለግላላችሁ። ትራንስፖርት ላይ ህዝብን ታገለግላላችሁ። እዚህ ውስጥ ራይድ የምትሰሩ ሰዎች አላችሁ። ራይድ እየሰራችሁ የምትሰሙን ሰዎች አላችሁ፣ ሴቶችም ወንዶችም። ታክሲ ላይ ሆናችሁ የምታዩን የምትሰሙን ሰዎች አላችሁ። ሰዎች ለሰዎች እቃ እየሸጣችሁ ሱቅ ውስጥ ናችሁ። በማገልገል ውስጥ መዝሙራችሁን ከፍታችሁ ቲክቶካችሁን ከፍታችሁ ታፕታፕ እያደረጋችሁ ሼር እየኮፒ ይሄ ጊፍታችሁን እየሰጣችሁ የምታገለግሉ አገልጋዮች ናቸው እናንተ። ነገር ግን እዚህ መስኮት ላይ ወተን ስናገለግል እኛ ብቻ አገልጋዮች እንመስላለን። አይ አይደለም፣ አይደለም፣ አይደለም። ከኛ የምትበልጡ እውነተኛ አገልጋዮች አላችሁ ከታች። ማንንም ለመሸንገል አይደለም፣ በህይወት ጥራት ቢሆን በንግግር ቢሆን በኑሮ ቢሆን በአለባበስ ቢሆን ክርስቶስን በመግለጥ ቢሆን በምትገኙበት ስነ ስርዓት የሞራል ሰው በመሆን ቢሆን በጣም መንፈሳውያን በጣም ብዙ ናችሁ እና በጣም አገልግሎታችሁ፣ ሁላችንም አገልጋዮች ነን። እዚህ መስኮት ላይ ስለምንወጣው አገልጋዮች ግን አንደኛ መጀመሪያ ስለ አገልጋይ ከአገልጋይ ጋር የመግባባትና የመከባበር እግዚአብሔር ቃል ሲናገር እንግዲህ ሮሜ ላይ ገልጾታል ይሄንን ነገር ማለት ነው። ብዙ ጊዜ እለዋለሁ ሮሜ 12 ላይ ቁጥር 10 ላይ እንደውም አነበዋለሁ እሱን ቃል። እርስ በርስ ስለመከባበር ነው የሚናገረው። አንደኛ ነገር እኛ እርስ በርሳችን ስንከባበር፣ አገልጋዮች እርስ በርሳችን ስንከባበር ከታች ያለውን ትውልድ ያከብረናል ብዬ አስባለሁ። አገልጋዮች እርስ በርሳችን ካልተከባበርንና ከተናናቅን ግን አንዱ ከአንዱ ወንድሜ ከእኔ ይሻላል የሚለውን ቃል እየሰበክን እኔ ግን ከወንድሜ ይበልጣለሁ የሚል አክት ካደረግን ይሄ ራሱ በእታች ባሉ ሰዎች እንድንነቀፍና እንድንሰደብ እንዳንከበር ያደርጋል። ምክንያቱም እታች ያለውን ሰዎች የምናስተምረው እኛ ስለሆነ ማለት ነው። የእግዚአብሔርን ቃል በተመለከተ ሰባኪዎች ተሰጥተውናል። ስለሆነ ወንጌል ሰባኪያን፣ ፓስተሮች፣ አፖስትል፣ ቲቸር፣ ፕሮፌት ተሰጥተዋል። እነኚህ የተሰጡት ለቤተክርስቲያን ነው ስጦታ ተደርገው ተሰጥተዋል ስለሚል ማለት ነው። ኦፊሱን ተዉትና ደግሞ ያለ ኦፊስ እንደዚሁ እያገለገልን የነበረን ቀጥሎ ደግሞ ኦፊስ የተቀበልን ሰዎች አሉ። ግድ የለም ወንድም ሆነው ደግሞ አገርን ክርስቶስን ያስተዋወቁ ሰዎች አሉ።
ይሄን አምናለሁ። ነገር ግን እርስ በርሳችን ባለመከባበራችን ምክንያት ትውልድ እንዲንቀን አድርገን ትውልድ አገልጋይ እንዳያከብር አላማኝም ሆነ አማኝ አገልጋይ እንዳያከብር መጀመሪያ እርስ በርሳችን አልተከባበርንም ብዬ አስባለሁ። ይሄንን ነገር እንዴት ታይዋለሽ? አንደኛ እርስ በርስ ስለመከባበር መጽሐፍ ብዙ ጊዜ ይናገራል። እታች ያለው ትውልድ እንዲያከብረን እንዳይሰድበን እንዳይነቅፈን መጀመሪያ እርስ በርሳችን ተከባብረናል ወይ? ሮሜ 12ን ሳነበው በጣም አጭር ነው። እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ። ምን ብላችሁ? አጥብቃችሁ ተዋደዱ። አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ የሚል ቃል አለ አይደል? እርስ በርሳችን እኔ ሄርሚዬን ካላከበርኩ በሄርሚነቷ በአካልነቷ ካላከበርኳት በእግዚአብሔር ልጅነቷ ደም እንደፈሰሰለት ሰው ካላከበርኳት ሄርሚኔን ካላከበረች እታች ያሉ ሰዎች ያከብሩናል ብዬ አላስብም። መጀመሪያ እኛ ተከባብረናል። እርስ በርሳችሁ ሊትራል ነው የተጻፈው ሮሜ 12:10 ላይ እርስ በርሳችሁ ተከባበሩ ተብሎ ተጽፏል። በወንድማማች መዋደድ አጥብቃችሁ ነው ያለው። ዝም ብላችሁ አላለም ያለው፣ አጥብቃችሁ ተዋደዱ ካለ በኋላ ምን ይላል? ሌላውን ከራሱ በማስበለጥ እኔ ሄርሚዬን አንቺ ትበልጫለሽ፣ አንቺ ትሻያለሽ፣ አንቺ ጋር የሚጠቅም አንተ ወዴት እንሄዳለን አሉት እኮ ኢየሱስ። እንደ ሰው እኮ ነው አብሯቸው የነበረ። አንተ ጋር የህይወት ቃል አለ፣ ወዴት እንሄዳለን አሉት። ሂዱ ሲላቸው ማለት ነው ተከታያቸው፣ ሂዱ ሲላቸው ወዴት? አንተ እኮ ትሻላለከኝ፣ አንተ እኮ ትበልጣለህ። ኢየሱስ ስለሆነ እንዳይመስላችሁ እንደዚያ ያሉት። እነዛው ሰዎች አናቀውም ብለው ክደውት ነበር። እነዛው ሰዎች የምትሉትን ሰው አናቀውም ብለው የምትሉትን ሰው ነው ያሉት፣ አናቀውም። ሰው እርስ በርስ ለመከባበር ምን ትያለሽ? የሰባኪ ነገር እኔው እንዳልሰብከው ምን ትየዋለሽ? ከዚህ ቃል አሁን እኔ ቃሉን ያወራል እንግዲህ ቃልን በመጥቀስ ውስጥ ስለምናወራ በቃል ውስጥ ተመስርተን ስለምናወራ ብዬ ነው ቃሉን እያነሳ። ለምን ሄርሚዬ እኔን ስለማትጠይቀኝ አንድ ላይ ነው የምናወራ። ኢትስ ጀስት ኤ ዲስከሽን፣ ኢትስ ናት ኤ ሾ፣ ኤ ቶክ ሾው አይደለም። ተባረክ ሄርሚዬ፣ ቀጥይ። በጣም ዋና ነገር ልናስበው የሚገባ ራሳችንም ደግሞ በንሳ ውስጥ ልናስገባበት የሚገባ ትልቅ ጥያቄ ነው ብዬ አምናለሁ። ምክንያቱም እግዚአብሔርን ማክበር የምንችለው መጀመሪያ አጠገባችንን ያለነውን ሰው ስናከብር ነውና በማክበር ደረጃ ላይ ሁሉን አክብሩ ይላል። ማለት ክብር ለሚገባው ነገር ክብር መስጠታችን ግዴታ እንደሆነ የእግዚአብሔር ቃል ዲማንድ ያደርገናል ብዬ አስባለሁ። እና የምናከብርበት መንገድ አንደኛው እግዚአብሔርን የምንገልጥበት ወይም ደግሞ የእግዚአብሔር ሀሳብና ፈቃድ ስለሆነ ማለት ነው። ከዚህ ወንድሞችን በማክበር በመውደድ አንዳንድ ጊዜ በጣም ልቅ የሆኑ ትክክል ያልሆኑ እንደ እግዚአብሔር ሀሳብ ያልሆኑ ከእግዚአብሔር እንደው ሩቅ አድርገነው በራሱ ይሄ በማንነት ማነር ውስጥ ባለ ህይወት ውስጥ እንኳን ልክ ያልሆነ ነገር እየሰራ የምናያቸው ነገሮች ብዙ ነገሮች አሉ ብዬ አምናለሁ። እና እርስ በርስ መከባበር ሲኖር በህይወታችን ላይ የሚገለጠው የእግዚአብሔርን አጀንዳ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሀሳብ በህይወታችን ይገለጣል ብዬ አምናለሁ። በአንድም በሌላም ደግሞ እግዚአብሔር የሚሰራበት መንገድ አንዱ አጠገባችን የተቀመጠውን ሰው መሪዎች ሊሆኑ ይችላሉ፣ አለቆች ሊሆኑ ይችላሉ፣ ጓደኞቻችን፣ ወዳጆቻችን ሊሆኑ ይችላሉ፣ አገልጋዮች ሊሆኑ ይችላሉ። ማንም ሰው በእግዚአብሔር ዘንድ ክቡር እንደሆነ አምናለሁ እኔ። አይደር ጥፋተኛ ሰው ቢኖርም እያጠፋ የሚኖር ሰው ቢኖርም ግን እግዚአብሔር ጥፋትን አይወድም። ግን አጥፊውን ሰው እንደሚወድ አስበን በመውደድ ውስጥ ሰውን ማክበር ይኖርብናል ብዬ በጣም አስባለሁ። ምክንያቱም የእግዚአብሔር አጀንዳ ዋናው ነገር እሱ ስለሆነ በማክበር ውስጥ የሚገለጠው የሚደረገው ብርቱ የሆነ የእግዚአብሔርን ሀሳብ በመግለጥ እርስ በርሳችን እንድንዋደድ የሚያደርገን በራሱ የእግዚአብሔር አሰራር ውስጣችን አለ ብዬ አምናለሁ። ንቀነው ወይም ደግሞ ኢግኖር አድርገነው ሳንፈልግ ትተነው ከሆነ ሳናደርገው በራሳችን ፈቃድ ውስጥ
አስበነው ካልሆነ በስተቀር እግዚአብሔር በራሱ ሰዎችን እንድናከብር የሚያደርገን ክርስቶስ ኢየሱስ ያደረገውን ያህል በሕይወታችን እንድናደርግ የተቀመጠብን የእግዚአብሔር ማደሪያዎች ነን ብዬ አስባለሁ። አክኖሌጅ ብናደርገው፣ ብናስብበት፣ ብንተጋበት እግዚአብሔር በእኛ ሕይወት ውስጥ ተገልጦ ለሰዎች የሚታይ ነገር ነው ብዬ አስባለሁ። ታስታውሳላችሁ፣ ኢየሱስ ክርስቶስ አንድ ቦታ ላይ ነው ስለራሱ እንደውም ጌታም አምላክም ነኝ ብሎ የነገራቸው። ያንን ያደረገው ደግሞ እግራቸውን ሲያጥቡ የነገራቸው ቃል ነው። ጌታም ነው አምላክም ነው፣ ግን ወርዶ ደግሞ ለክብር የሚደረገውን በባህላቸው በካልቸራቸው ሰውን በማክበር መንገድ የተገለጠበትን መንገድ መንፈሳዊ በሚመስል መንገድ ግን ኢየሱስ ክርስቶስ ራሱን ዝቅ አድርጎ እግሮቻቸውን ሲያጥቡ እናያለን። ግን ጌታም ነው አምላክም ነው ወርዶ ደግሞ የእነሱ ነገር ያጠበበት ያ ማንነት ዛሬ በውስጣችን አለ ብዬ አምናለሁ። እና እርስ በርስ መከባበር በህይወት ላይ የሚያመጣው ለውጥ አለ። እኔ ኮኪን ሳከብራት ነው ሌላ ሰው ኮኪን ማክበር የሚጀምረው። ምክንያቱም አሰራር አንዱ ስለሆነ የሚያበላሸውም ብዙ መዘዝም ደግሞ ሊያመጣ የሚችለው አንዱ እውነት ያ ሀሳብ ነው ብዬ አስባለሁ። እና ልክ ጌታ ኢየሱስ ክርስቶስ እንዳደረገው እንደዛው ሰዎችን የማክበር ማንነት በውስጣችን ሊኖር ይገባል። እንደ ሰው ተመላለሰ፣ እንደ ሰው በምድር ላይ ነበር፣ ፍጹም ሰው ነው ካለ በወቅቱ የነበሩትን ነገስታትንም አክብሯል፣ አብረው የሚነበሩ ሰዎችን አክብሯል። ለማንም ሰው እኩል እይታ ነበረው ኢየሱስ ክርስቶስ በምድር ላይ በኖረበት ዘመን። እና ይሄ ሰው ክቡር ነው የሚባለው ማንነት ከስራው አንጻር ሳይሆን የሰው ማንነቱን ይዞ ኢየሱስ ያከበረ ሰው ነው። እኛ ላይ ዛሬ ለምን ጠፋ? ያው ዛሬ ላይ በሚበልጠው ኪዳን የሆነ የክብር ማደሪያዎቹ ነን፣ የመንፈሱ ማደሪያዎቹ ነን። ሰውን ለማቃለል ወይም ደግሞ ሰውን ላለማክበር ለመድፈር ማለት አንዳንድ ነገሮችን በጣም ብዙ ጊዜ አዝናለሁ። ማለት ሚዲያ ላይ በማያቸው ነገሮች የስ ልክ የማይሆኑ ነገሮች ሊሆኑ ይችላሉ። ስህተት ተፈጥሮ ሊሆን ይችላል። የአስተምህሮ ችግር ሊኖር ይችላል። የባህሪ የካራክተር ችግር ሊኖር ይችላል። በእነዚህ ሁሉ አካሄድ መካከል የምናደርጋቸው ሰዎችን የምንመልስባቸው መንገዶች ባለማክበር አይደለም። ኢየሱስ ክርስቶስ እንኳን በጥል በውጊያ ሊፈልጉት በሚመጡበት መንገድ ሕይወት በጣም ትሁት እና አንብል ሰው ነበር። በጣም ራሱን ዝቅ ያደረገ ላኑ በማለት ለጥላቻ ለሚፈልጉት ሊገድሉት አንተ ማንን ኢየሱስን ነው ምን ፈልገው ሲሉት ራሱ ማለት ቶቱ አልተቀየረም፣ ሀሳቡ አልተቀየረም። የሚናገርበት ቶኑ ራሱ የተቀየረ አይመስለኝም። ንዴት ውስጡ አልነበረም። በቃ ኢየሱስን ነው የምትፈልጉት ብሎ እኔ ነኝ ኢየሱስ ብሎ ነው ያላቸው። ሊሰቅሉት እኮ ነው ማለት የመጣበትን በየነገስታቱ መካከል ሲያልፍ በጣም ክብርና አክብሮት ነበረው። እና እርግጥ ነው ራስ በራሳችን እየተከባበርን አይደለም። ያን ደግሞ መንፈሳዊ ዓለም ላይ እግዚአብሔር የማይወደው አሰራር ነው። እኛን አይደለም፣ ወንድማማቾችን አይደለም፣ በዓለም ያሉ ሰዎችን ልናከብር ግዴታ አለብን። መንግስታትን ልናከብር በጣም ግዴታ አለብን። ሰዎችን ልናከብር በጣም ግዴታ አለብን። ይሄ ፔን የለውም ብትሉ በጣም ፔን አለው። የሚያም ነገር የሚያበሳጭ ነገር አለ። እነዚህን ሁሉ ነገሮች ድሮፕ እያደረግን ማለት ዝቅ ብለን ልናከብራቸው ይገባል። ጥፋትን እያየን ልክ ያልሆነ ነገር ጴጥሮስና ሐዋርያቱ በጌታ እግር እጅ ሲታጠቡ ለሰው እይታ እኮ ልክ አይደለም፣ ለእነሱም ልክ አይደለም። መንፈሳዊ ዓለም ላይ ግን ልክ ነበር። የመንፈሳዊ ስታተስ ግን በጣም ያስቀመጠው እውነት አለና ስለዚህ በፍጹም ሰዎችን በማክበር ማንነት ከሚሰሩት አንጻር ራሳቸው ሰው በመሆኑ ራሳቸው መንግስት በመሆናቸው ራሳቸው እግዚአብሔር በሰጣቸው ቦታ ላይ በመኖራቸው ልናከብር እጅ ከመጠቆም ድካም ሊኖር ይችላል። በድካማቸው ግን ልንጸልይላቸው እንጂ ባለማክበር ልናጓጥጣቸው ወይም ደግሞ ሀሳብ ልንሰጥባቸው ልናዋረዳቸው በጣም አንዳንዶቻችን
እድሜያችን ራሱ አይፈቅድም። በጣም እድሜያችን አይፈቅድም። ማለት ረጅም ዘመን ወንጌል ያገለግሉ ሰዎች ዛሬ ስተን ስናያቸው እንዲህ ናቸው ለማለት ወልደው የሚያደርሱ አባቶቻችን ናቸው። ማለት ቢመሩን መምራት የሚችሉ ሰዎች ናቸው። እና አንዳንድ ጊዜ ደፍረን ከምንሰጣቸው ሀሳቦች ብንቆጠብ። እውነት ነው፣ መንፈስ ዓለም ላይ የሚሰራው ነገር አለ። እውነቴን ነው የምነግራችሁ። እኔ ብዙ ጊዜ በተለይ እንደዚህ አይነት ቦታ ላይ አልገኝም፣ ሀሳብ አልሰጥም። ድካም አይቻለሁ፣ ኃጢአት አይቻለሁ፣ ነውር አይቻለሁ፣ ልክ ያልሆነ ነገር አይቻለሁ። ግን እጸልያለሁ። የእኔ አማራጭ ምርጫዬ ይሄ ነው። ሰውየውም ግን በማንነቱ ኤፌሶን ፓስተር በማንነቱ መሪ ከሆነ በማንነቱ ለማክበር ውሳኔ አለኝ። ምክንያቱም በዛ ህይወት ውስጥ እግዚአብሔር በራሱ መንፈሳዊ ዓለም ላይ ኢንቮልቭ የሚያደርገው ነገር አለ። እነዚህ ሰዎች እግራቸውን ሲታጠቡ አያውቁትም፣ ተው ብለው ከልክለውታል። መንፈሳዊ ዓለም ግን እየደገሰ ያለው ድግስ፣ እኛ ድረስ የደረሰው መንፈሳዊ ዓለም ያኔ የተደረገ ማንነት ነው። ስለዚህ እንደ ቀላል እንዳናየውና እርስ በርስ ማክበራችን የኢየሱስን ያህል ዝቅ ማለት ሊጠይቀን ይችላል። ዝቅ ልንል ይገባል። ዋጋ ፕራይስ ሊጠይቀን ይችላል። ይጠይቀን የሆነ ያለንን ኢጎ የእኛን ሀሳብ የእኛን ክብር የሚነካ ነገር ሊሆን ይችላል። ልናደርገ ይገባል። እና በአንድም በሌላ በመንፈስ ዓለም ላይ ሰዎችን በማክበር እግዚአብሔር የሚሰራው ዓለም አለ። እና ከተጠያቂዎች አንድንም እና መሪዎችን፣ አባቶችን፣ የቀደሙን ሰዎችን ወድቀውና ስህተት ሰርተው ስናይ እጅ መጠቆሚያ እንዳናደርጋቸው። ማለት በእነሱ ቪዲዮ መስራት በጣም ነውር ነው። እድል ካገኛችሁ ጸልዩላችሁ፣ ካላገኛችሁ በአካል ሄዳችሁ አናግሯቸው። ግን ባለማክበር ያውም ነውር በማውጣት በአንደበት ውስጥ በሚቀመጥ ሰውን የሚያረክሰው ነገር ይላል መጽሐፍ ሲናገር ከአፉ የሚወጣው ነው ይላል። ከአፋችን የሚወጣ ነገር ነው የሚያረክሰን፣ ማንነታችንን የሚገልጠው። ስለዚህ ዊ ኒድ ቱ ኬርፉል። በዚህ ዘመን ላይ ስንኖር በጣም ጥቂት ነገር፣ ትንሽ ነገር፣ አሁን እኛ እያወራ የሚበሳጭ ሰው ሊኖር ይችላል። የሚያበሳጭ ጥቂት ነገር የሚያበሳጭ ነገር ሊኖር ይችላል። ግን ያንን ለማለፍ በጣም ራሳችንን ደግሞ ለራሳችን ያከበርነውን ያህል ነው ሰውን ለማክበር የምንዘጋጀውን ብዬ ማምናለሁ። ሁለተኛ ሀሳቤ ራሴን ሳከብረው ነው ሰዎችን ለማክበር የምዘጋጀው። ስለዚህ የራሴን ክብር ለዚህ ነው ክብሬን ፍለጋ አልነበረም የመጣው። እና ያ ቃል እንደሚሞት እንደሚዋረድ ብዙ ነገር እንደሚሆን ያውቃል። ለራሱ ነገር ግን አልሳሳም። የዚህ አይነት ሜንታልና ማንነት ሊኖረን ይገባል ብዬ አስባለሁ፣ ሰዎችን በማክበር ደረጃ ላይ እና በአንድም በሌላ ዛሬ ላይ አስረግጠን ልንናገረው የሚገባ ነገር መንፈሳዊ አሰራር አለበት። እናንተ ደስ የተሰኛችሁበትን የፈለጋችሁትን ነገር ብንናገር፣ ተሳድበን ብንናገር፣ ሀሳብ ብንሰጥ፣ ብንወያይበት፣ እውነቴን ነው የምላችሁ ውስጣችን የተቀመጠውን ቅዱስ የሆነውን የእግዚአብሔር መንፈስ እያሳዘን ነው ያለ ነው። ኤፌሶን 4 ላይ የሚናገር ነገር አለ ስለ መንፈስ ቅዱስ። ለቤዛ ቀን የታተማችሁበትን መንፈስ አታሳዝኑ ከማለት በፊት የሰዎችን ካራክተርና ባህሪ ነው የሚናገረው። ሊያዝን የሚችሉበት ከየት? ከአፋችሁ ከሚወጣ ነገር ተጠብቃችሁ ይላል። መንፈስ ቅዱስ የሚያዝ ነው በማን ነው ሲባል፣ በምንናገረው ነገር፣ እየኖር ነው ባለው ነገር በጥንቃቄ እንድትኖሩ ብሎ በውስጣችሁ የተቀመጠውን መንፈስ ቅዱስ ምን እንዳታሳዝኑት ለቤዛ ቀን። ስለዚህ መንፈስ ቅዱስ በምን ያዝና ሲባል፣ በአንደበቶቻችን በምናደርጋቸው ንግግሮች በእርሱ ውስጥ የምናደርገው ነገር አለና በዚህ ላይ ለሚሰሙ ወደፊትም ደግሞ የሚሰሙ ሰዎች ይኖራሉ ብዬ አስባለሁ እና የምናደርጋቸውን ነገሮች ተጠያቂዎች ለመሆን የተዘጋጀችውን ሰዎች ሆነን ብናደርጋቸው ብዬ አስባለሁ እና አንዳንድ ነገሮች ሀሳብ ስለሰጠንባቸው አይስተካከሉ። እግዚአብሔር በራሱ ጊዜ የሚሰራው ነገር አለ ብዬ አምናለሁ እና ለእግዚአብሔር ተውለት። የተበላሸ ነገር አይታችኋል? ጀስት ቢ ኳይት፣ በእግዚአብሔር ፊት ሆኖ እግዚአብሔር በራሱ በጊዜው ውብ አድርጎ ያወጣዋል። እና አንዳንድ ነገሮችን አሳልፈን ለእግዚአብሔር በመስጠት
አንደበቶቻችንን ክፉ ከመናገር መንፈስ ቅዱስን ከማሳዘን ሰዎችን በማክበር እግዚአብሔርን ደስ በማሰኘት አጥብቀን በመዋደድ ለሌሎች ምሳሌ በመሆን ማለት በመካከላችን ውስጥ የሆነ ንፋስ እንዳይገባ ዛሬ ላይ እምናያቸው ጥሎች ክርክሮች ማለት በወንድሞች መካከል ሌላ የሚገባ ነገር አለ፣ ክፍተት አለ። ለዓለም እድልን እየሰጠን ነው። ለዓለም ቸርችን እየሰጠናት ነው። እንኩ ውቀሷት፣ እንኩ እንዲያደርገን ብለን የምንሰጣቸው ኩኪን አምጥቼ ሚዲያ ላይ ሳስቀምጣት ዓለም ሆይ ተባበርኝ እያልኩ ነው በሌላችን እና የምናደርጋቸው ነገሮች እያንዳንዱ ነገሮች መንፈሳዊ የሆኑ ነገሮች ናቸው እና እንጠንቀቅ። ከምንናገረው ከምናደርገው ከዓለም ጋር ተባባሪ እንዳንሆን ጊዜው ላይ ከሚሰራ አለቃ መንፈስ ጋር አብረን ተባባሪ እንዳንሆን። ሰይጣን በሰው ይጠቀማል፣ ለእርሱ መጠቀሚያ እንዳንሆን የክብር ዕቃ ሆነን እንድንቀጥል እግዚአብሔር በእውነት ይርዳን። በጣም ይሄ ጊዜን የሚጠይቅ ነው፣ ባህሪን የሚጠይቅ ነው፣ ማቹሪቲን የሚጠይቅ ነው፣ መንፈሳዊ ዓለምን የሚጠይቅ አሰራር ነው እና በአንድ ቀን መልካም ሰው መሆን አይቻልም። በአንድ ቀን ልክ የሆነ ባህሪ ማለት ሼፕ የሆነ ነገር አይችልም። ለዚህ ነው ኢየሱስ ቀኑን ሙሉ አብሯቸው ይሆን ነበር ከደቀ መዛሙርት ጋር ባህሪያቸውን ነበር ቢውልድ እያደረገ የነበረው እና ለመንፈሳዊ ማንነት የባህሪ ውጤት ነው እያምናለሁ። ብዙ ጊዜ ካራክተር ላይ እናገራለሁ። የተሸከምነውን የእግዚአብሔርን ዓለም መግለጥ የምንችለው የባህሪያችንን ልክ ነው የምናሳየው እና በተቀመጥንበት ልክ ነው ያ ደግሞ እውነት እግዚአብሔር የሚገልጠው። ስለዚህ ባህሪው ያልተሰራ ሰው እግዚአብሔርን መግለጥ አይችልም። እየተናደደ እየተቆጣ ህዝብን አቢዩዝ እያደረገ ነገስታትን እየተቆጣ አገልጋዮችን እየተቆጣ የሚሄድ ሰው እግዚአብሔርን ክብር አይገለጥበትም። ባህሪ በጣም ወሳኝ ነገር ነው። ለዚህ ነው ብዙ ክብር ተገልጦ ማናየው። ምን ይገድበዋል ብትሉኝ፣ ባህሪያችን፣ ማንነታችን የእግዚአብሔርን ክብር ለመሸከም አቅም ቫልዩ የሚኖረው ኢትስ ካራክተር እንዳናከብር የሚያደርገን ባህሪያችን ነው። ስለዚህ ሰው መንፈሳዊ ሰው ሲሆን ባህሪው ላይ ነው መስራት ያለበት። የባህሪው ውጤት ነው ያለማክበሩ ውጤት። ስለዚህ ይሄ እውነት ደግሞ መንፈስ ዓለም ነው። ስለዚህ ከእግዚአብሔር ጋር ባለን ውሳኔ ውስጥ ስንወስን የሚስተካከሉ የሚመጡ ከቆይታ ብዛት የሚመጡ ነገሮች ናቸው። በአንዴ ዱብ ብሎ የሆነ ሰው አንሆንም። የሆነ ሰው ሰጪ አንሆንም። የሆነ መልካም ሰው አንሆንም። የሆነ በቃ በጣም ራሱን የተወ ሰው አንሆንም። ሂደት ይጠይቃል፣ ጊዜን ይጠይቃል፣ ውሎን ይጠይቃል፣ አደራረግን ይጠይቃል። ማለት አንድ ሰው ለማክበር የምንሄድባቸው እውቀቶች ሊኖረውን ይገባል እና እዛ እውቀት ላይ ስንመሰረት ነው የምንሰራው ብዬ አስባለሁ እና ስለዚህ ኩካዬ በጣም ወሳኝና ዋና ጥያቄ ነው። ሁላችንም የምናስብበት ሊገባ የሚገባ ነገር ነው። ሰዎችን በማክበር ደረጃ ዓለማውያን ቢሆኑ ኃጢአተኞች ቢሆኑ የምታያቸው በጣም ላይን ደስ የማይል ጆሮን ጭው የሚያደርግ ነገር እያየን በዚህ ቲክቶክ ላይ የምንሰማቸው ነገሮች አሉ። እኔ ማላቃቸው ነገር ያሳወቀኝ አንድ ቲክቶክ አለ እንዲህ እንደዚህ አይነት ነገር እንዲህ የሚደረጋል እንዲህ እንደዚህም አይነት ስድብ አለ እንዲህ የምትሏቸው ነገሮች በዚህ ሚዲያ ላይ እየሰማን ስቲል እንደዛ ሆኖ እነዚህ ሰዎች ዲያር ሶ ፕሪሽስ በእግዚአብሔር ዘንድ በጣም የከበሩ ናቸው። ለዚህ ነው ሰውን ምንኛ አከበርከው ይላል። ባያምኑ በእግዚአብሔር ዘንድ ክቡር ናቸው። ማደሪያ ነው ያልሆኑት፣ እግዚአብሔርን ያላስተናገዱት፣ በሰማይ ዓለም ግን ፍጡር ስለሆኑ የተከበሩ ናቸውና በዚህ አንጻር ነው ወንጌልን እንድንሰራ ስናስብ ከኃጢአታቸው ይልቅ የሰው ቫሊዩነታችን አክብርነታችን በጣም ታላቅ ሊሆን ይገባል ብዬ አምናለሁ። ብዙ አወራ ኩካዬ ያቤ ሰው መቼ